በትግራይ ዘመናዊ ፖለቲካ ውስጥ ደመቅ ብለው ከሚታዩ ተጋሩ ምሁራን ፖለቲከኞች ውስጥ ተጠቃሽም ነው። ብዙዎች ህዲያት በተሰኘው መጽሔት ላይ ሲጽፋቸው በነበሩት ጽሑፎቹ እንዲሁም ደግሞ በተጋሩ ምሁራን ማህበር ላይ በነበረው ሚና ይዘክሩታል። ፖለቲከኛ የሰብአዊ መብት ተሟጋች እንዲሁም የሚዲያ ባለሙያ ነው። ባለፉት ዓመታት በትግራይ ህዝብ ላይ የዘር ማጽዳት ወንጀል ሲታወጅ ቲኤምኤች በተሰኘው ሚዲያ ላይ በነበረው አስተዋጽኦ እንዲሁም ደግሞ የዲያስፖራው ገድል ሲታወስ ግንባር ቀደም ተጠቃሽ ነው። ቲቢኤስ ቲቪ ከአቶ አሉላ ሰለሞን ጋር ቆይታ አድርጓል። ጤና ይስጥልኝ አቶ አሉላ፣ እንኳን ደህና መጡ። ሰላም፣ ጤና ይስጥልኝ። ስለተገናኘን በጣም ደስ ብሎኛል። በድጋሚ በቲቢኤስ ቴሌቪዥን ተከታታዮች ስም እጅግ በጣም አድርጌ ነው የማመሰግነው። ለተሰጠኝ እድል አመሰግናለሁ። እንዴት ነው ትግራይ አልናፈቀችም ወይ? የመምጣት ሀሳብ አለ ወይ? ያለፈውን ጊዜ ስታስብ ምን ትዝ ይልሃል? አመሰግናለሁ። ያው ትመጣለህ ወይ ላልሽኝ፣ ያው አይ ቲንክ ክሳችን ተሰርዟል መሰለኝ፣ የእስር ማዘዣ መጥቶብኝ ነበር። ስለዚህ እሱ መቅረቱን ካረጋገጣችሁልኝ እመጣለሁ። ይሄ ግን ያው ግላዊ ነገር ነው። አጠቃላይ ትግራዋይ ላይ ያለው የማሳደድ አሁንም ሀራስ የማድረግ ትግራዋይን ለማሸማቀቅ የሚደረገው እንቅስቃሴ አይ ቲንክ የዛ ማህበረሰብ አካል መሆን በራሱ የሚፈጥረው ጫና አለ እና አሁንስ የትግራይ ተወላጆች ከእስር ወጥተዋል ወይ? በተለይ መከላከያ ሰራዊት አባላት የነበሩ እና አሁንም በእስር ላይ ያሉ፣ በተለያየ ምክንያት በተለያየ ወቅት የታሰሩ፣ በተለይ በጦርነቱ ወቅት የታሰሩ የትግራይ ተወላጆች ጦርነቱ ያው ውጊያው መታኮሱ ላይ አተኮርን እንጂ ከጦርነቱ ቀደም ብሎ ከጥቅምት 24 በትግራይ ህዝብ ላይ የስነ ልቦና የኢኮኖሚ ጦርነት የተከፈተበት ሁኔታ ነበር። የትግራይ ተወላጆች ከሚሰሩበት የስራ መስሪያ ቤቶች በተለይ ከፌዴራል መንግስት ተቋማት እየተለቀሙ ወደ እስር ቤት የሚጋዙበት ሁኔታ ነበረ። ያኔ የታሰሩም በርካታ የትግራይ ተወላጆች እስካሁን ድረስ አልተፈቱም። በሰላም ማስከበር አገሪቷን ያገለግሉ የነበሩ የአገሪቷን ስም በዓለም አቀፍ ደረጃ ያስከበሩ ሰዎች ተሰደው ወይም በተለያዩ አካባቢዎች በችግር ውስጥ ይገኛሉ። አሁንም ሰው አጠቃላይ የትግራይ ህዝብ አሁንም በከፊል ሲጅ ሊባል ይችላል። በጦርነቱ ወቅት ሙሉ ለሙሉ ነበር የተዘጋው። አሁንም ግን በከፊል ተዘግቶበት ነው ያለው እና እነዚህ ሁሉ ነገሮች ሳስብ የትግራይ ህዝብ የደረሰበት ችግሮች መጠነ ሰፊ መሆናቸው እና የዚህ ማህበረሰብ አካል በመሆኔ ደግሞ ያው እኔ ስለሆንኩ አሉላ ስለሆንኩ የተለየ ሰው ሆኜ ሳይሆን እንዳንድ የዛ ማህበረሰብ አካል ንቁ ተሳትፎ የሚያደርግ ሊደርስበት የሚችል ነገር ይኖራል። የትግራይ ህዝብ በተለይ ጦርነቱ ይካሄድበት በነበረ ጊዜ የጦርነቱ አይነት ደግሞ ጀነሳይዳል ጦርነት የሚባል የዘር ማጥፋት ጦርነት ስለነበረ ህዝባችን እንዳይጠፋ ለመታደግ በሚል ሁሉንም ነገር በመተው ሁሉንም ነገር በመስጠት ጭምር በግል ብዙ ትግራዋይ ሊያሳካው የሚችል ነገር በመተው በግልም ኮሌክቲቭሊም በተሰባሰበ ደግሞ ያለውን አቅም በመስጠት ጭምር ህዝቡን ሙሉ በሙሉ ከመጥፋት ለመታደግ ሲንቀሳቀስ ነበር እና በውጭም በሀገር ውስጥም ይደረግ የነበረው የህልውና ህዝባዊ ሬዚስታንስ ወይም ተጋድሎ የዛ አካል ሆኖ ሁሉም ትግራዋይ ተሳትፏል። ምክንያቱ የህልውና ነገር ነው። በፖለቲካ በአመለካከት በምናምን ሳይሆን ትግራዋይ መሆን ራሱ ለዛ ይዳርጋል እና ያ በጣም አስቸጋሪ ወቅት ነበር። ያ ሁሉ አልፈን አሁን ሰላም በተወሰነ መልኩ ማግኘቱ ህዝባችን ደስተኛ ነኝ። እኔም በሰላሙም መቀጠል አለበት፣ የተደረሰውም ስምምነት ሙሉ ለሙሉ መተግበር አለበት። ይህም በሰላማዊ መንገድ ማስቀጠል ተገቢ ነው ብዬ አስባለሁ። ትግራዋዩም በሰፊው ወደ ትግሉ እንዲመለስ
ተቀዛቅዞ የነበረ ነገር መልሶ ለማስጀመር እንቅስቃሴ አለና እነዚህ ነገሮች ያደረኩ ወደ ሀገር እንድገባ የሚፈቅድልኝ ሰው ካለ ደስተኛ ነኝ። እነዚህ ነገሮች አቆሜ ከሆነ ግን ይቀርብኝ ይሻላል። ምናልባት ከዚህ ጋር አያይዤ ልጠይቅ የምፈልገው ነገር መጀመሪያ ሰላም ሲባል የፕሪቶሪያ ውል ስምምነት ሲፈጸም ተፈጻሚ ሳይሆን ይህን ያህል ጊዜ ይቆያል ብለህ ገምተህ ታውቃለህ? አንድ ህብረተሰብ አይደለም ግለሰብ እንኳ ወንጀል ተፈጽሞበት ተመልሶ ህይወቱን እንዲያቃናና ወደ ተለመደው የኑሮ ሁኔታ እንዲመለስ ከተፈለገ ፍትህ ማግኘት አለበት። ከዛ በኋላ ደግሞ ግንኙነቱም ከሌሎች ማህበረሰቦች ከመንግስት ጋር ምን ይሆናል የሚለው ይሄ ፍትህ ጉዳይ በጣም ወሳኝ ነው። ከቱ ፍትህ እና ተጠያቂነት ባልተረጋገጠበት ሁኔታ ሰላሙም ዘላቂነቱ አጠራጣሪ ይሆናል። መጥፎነቱ ካልተነገረ መጥፎነቱ ካላስቀጣ ግን ምንድነው የሚሆነው? የትም ቦታ መፈጸም በቃ ትግራይ ላይ ፈጽመ ነው ያለ እዚህም ብንፈጽመው ስም ችግር አለ የሚል አይታይም። በሌሎች ሀገሮችም እንደዚሁ በኢትዮጵያ ብቻ ሳይሆን በሌሎች በአፍሪካ ሀገሮችም በዓለም በዚህ ዘመን የዚህ አይነት አሰቃቂ ወንጀል ፈጽሞ አንድ ሰው ሳይጠየቅ ምንም ሳይባል ሊሄድ ሊቀጥል ይችላል የሚለው ነገር እሱ ያሳስበን ነበር። የፕሪቶሪያ ስምምነት አንዱ ደካማ ጎን የሚወስደው እሱ ነው። ችግር አለበት፣ የተሟላ ሰነድ አይደለም። ነገር ግን ህዝባችን እፎይታ የሚያገኝበት ሁኔታ ለመፍጠር ከሆነ እሰየው፣ ግን ይተግበር የሚል ነበር። የሚገርመው ነገር ያነሰ ነገር የሆነው ያልተሟላ የተባለው ፕሪቶሪያ ግን አልተተገበረም። የሚያሳዝነው ነገር እሱ ነው። እስካሁን ድረስ የትግራይ ህዝብ ከቀየው እንደተፈናቀለ ነው ያለው። ትግራይ እኮ አሁን የአይዲፒ ማዕከል ነው። አይዲፒ የሌለበት ተፈናቃይ የሌለበት የውስጥ ተፈናቃይ የሌለበት የትግራይ አካባቢ የለም። ሜጀር የሚባሉ ከተማዎች እያቸው መቀለ፣ ማይጨው፣ አድግራት፣ ተንቤን፣ አድዋ፣ ሽረ፣ አክሱም እነዚህ ሁሉ በተፈናቃይ የተጠለቀለቁ ናቸው። እነዚህ ሁሉ ከተሞች ወራሪ ኃይሎችም አሉ፣ የሻዕቢያ ሰራዊትም አለ እኮ አሁን። አዎ ወደዛም ሊሄድ ነው። መሬት ደግሞ የትግራይ መሬት የሚባለው በህገ መንግስቱም የሚታወቀው ከጦርነቱ በፊት የነበረው ማለት ነው በኤርትራ ሰራዊት ስር አለ። ኢሮብ ምስራቃዊ ትግራይ አሁንም ኦኪፓይድ ነው። በምዕራብ ትግራይ የአማራ ኃይሎች አደነው የአማራ ኃይሎች ናቸው እጠራጠራለሁ። ምክንያቱ በአማራ ክልል የህልውና ጦርነት አማራ ሊጠፋ ነው ተብሎ ከልጅ እስከ ምንድነው አዋቂ ከሊቅ እስከ ደቂቅ እየተሳተፈ ነው። ምዕራብ ትግራይ ያለው ኃይል ግን በመከላከያ እጀባ እየተደረገለት እየተቀለበ ወንጀል የፈጸመበት ህብረተሰብ አሁንም ወንጀል እየፈጸመ ተመልሰው ይምጣ ያ ህብረተሰብ የተፈናቀለው ተብሎ ያ ወንጀል የፈጸመ አካል ባለበት ማለት ነው። በደቡብም ትግራይ በተመሳሳይ የአማራ ኃይሎች ቦታውን ይዘውታል። ሰው ይህ ሁሉ ስታይ የፕሪቶሪያ ስምምነት በተለይ ይሄ ደግሞ እነዚህ ሁለቱ የመሬት የትግራይ መሬት አሁንም በወረራ ስር መሆን፣ የትግራይ ህዝብ ተፈናቅሎ መቀጠል፣ የትግራይ ሰራዊት በዲዲአር በተባለው የትጥቅ ማስፈታትና ወደ መልሶ የማቋቋም ስራ እንዳይፈጸም እያደረገ ነው ያለው። የፋይናንስ ብቻ አይደለም፣ የፈንድ ብቻ አይደለም። የትግራይ ሰራዊት እኮ ትጥቅ ይፈታል የተባለው እኮ የትግራይ ህዝብ ደህንነት ሰኪር ከተደረገ በኋላ ነው። ጀኖሳይድ ዝም ብሎ በጦርነት ወይም በተኩስ ብቻ አይደለም። የአንድን ማህበረሰብ የአንድን ህዝብ አካል አባል የሆነ በጦር መሳሪያ መግደል ብቻ አይደለም፣ ወይም አካላዊ ጉዳት ማድረስ ብቻ አይደለም። ሆን ተብሎ በስቴት ፖሊሲ እንዲራብ በማድረግ መሰረታዊ የሆነ አገልግሎቱን በመከልከል እነዚህ ሁሉ ሲፈጸምበት የአንዱ የጀኖሳይዱ አካል ነው። በትግራይ ሌላው ልጠቅሰው የምፈልገው በርካታ ሴቶች ተደፍረዋል። አሁንም በስቃይ ነው የሚገኙት። በዓለም አቀፍ ሚዲያዎችም ወጥቷል። ተገቢ የሆነ እንክብካቤ እና የሪሃብሊቴሽን የማገገም ስራ እየተደረገ አይደለም። እነዚህ ሴቶች ደግሞ ዝም ብሎ አይደለም፣ ባይ ዲዛይን ሆን ተብሎ ታቅዶ ነው የተደፈሩት። የትግራይ ማህፀን መውለድ የለበትም በሚል ጭምር ነው የተደፈሩት። ይህ ደግሞ በጀኖሳይድ በ1948 የወጣው የተባበሩት መንግስታት
የጀነሳይድ ኮንቬንሽን በግልጽ አስቀምጦታል። የስነ ተዋልዶ እንትን ማውደም ስርዓቱ ማውደም የጀነሳይድ አንዱ አካል ነው ብሎ ነው የሚያስቀምጠው። ስለዚህ የጀነሳይድ ጥቃት ሰለባ የሆነው የትግራይ ህዝብ እንተናለ ኢንፋክት በሚገርምሽ ነገር ይቅርና ሊካስ ይቅርና ፍትህ ሊያገኝ አሁን ከመካድም ጀስቲፋይ ከማድረግም ወደ ኔቲቭ ቪክቲም ብሌሚንግ ናሬቲቭ ነው የተገባው። ከመካድ አመክንዮ ከመስጠት አልፎ ግዳይን ወደ መውቀስ አሁን እኮ የትግራይ ሰው የሆነ የትግራይ አካል የሆነ ወይም የትግራይ ወታደራዊ የፖለቲካዊ አመራር የትግራይ ማህበረሰብ አጠቃላይ ሜምበር የሆነ የሚወገዝበት ሁኔታ ነው እየመጣ ያለው። እናንተ ራሳችሁ ናችሁ እንደዚህ ያደረጋችሁት ወደም ይሄ ደግሞ የጀነሳይድ ባለም አቀፍ ደረጃ ትግራይ ላይ ብቻ ሳይሆን አንዱ ባህሪ ነው። ከፍተኛ ሪሶርስም ለዚህ ሞቢላይዝ ያደርጋሉ ጀነሳይድ ፈጻሚዎች። ከቻሉ እንዲገዱ ካልቻሉ ደግሞ ምን እናድርግ የሚል አይነት ነገር ምክንያት የመፍጠር ወደን አይደለም እንደዚህ እንደዚህ እንዲህ ስለተፈጠረ እንዲህ ሀገር እንትን ልትል ስለነበረ ነው ህግ ልናስከብር ነው እንዲህ እንዲህ። ሶስተኛው ጭራሽ የተፈጸመው ጀነሳይድ ተወቃሾች እናንተ ግዳዮቹ ሰለባዎቹ ናችሁ ወደሚል ነው። ይሄ ደግሞ የቪክቲም ብሌሚንግ ናሬቲቭ ፋክት በጀነሳይድ አይደለም በሌላም በሬፕም አለ። ይሄ ምን ያደርግሱ የደፈራት እኮ እሷ እንዲህ ለብሳ ስለመጣች ነው እንዲህ ያድርጋ ስላሳሳተችው ነው። ስለዚህ ምንድነው በአደባባይ ፍርድ ፈጻሚው ሳይሆን የተፈጸመበት አካል እንዲሸማቀቅ እንዲያውም ይቅርታ እንዲጠይቁላ ስላሳሳትከው ማለት ነው። ወደ እንደዛ አይነት እንትን ነው እየተሄደ ያለው ልልሽ ፈልጌ ነው። እና ከፕሪቶሪያ ወደዚህ ያለው ሁኔታ እኔ ያሳስበኛል። ጥቅምት 24 በይፋ የተከፈተው ጦርነት ይህን ያህል ፍጅትን የሚያስከትል መስሎ ነበረ? ወይም ደግሞ ምናልባት ጦርነቱ ላይፈጠር መቆም የሚችልበት እድል ነበር ብለታል? ትግራይ ላይ የተፈጸመው ጦርነት የጦርነት ዘመቻ ብቻ አይደለም። ጦርነቱ እንደገለጽኩልሽ ጀነሳይዳል ነው። ጀነሳይዳል ዎር ነው የሚባለው። የዘር ጭፍጨፋ ጦርነት ነው። የዘር ጭፍጨፋ ጦርነት ሊቆም የሚችለው በአንድ መንገድ ብቻ ነው። አንድም ስርዓቱ ይሄ ነገር ፈጽሞ ልክ አይደለም ብሎ ጀነሳይድ ለመፈጸም እየተንደረደረ ያለ እና ደግሞ በዛ ላይ የዓለም አቀፉ ማህበረሰብ ደግሞ ጀነሳይድ የመከላከል እና የማስቀረት ስራውን በተገቢው ሰርቶ ይሄ ሳይሆን ሲቀር ደግሞ ጀነሳይድ ፈጻሚው ሲመታ ማለት ነው ወደ ማይቀር ነገር ሆኖ ሲገባ ያንን የጀነሳይድ ኃይል እጅ በማሰጠት ማለት ነው ጥፍሮቹና ጥርሶቹ እንትን በማድረግ የያዘው በእጁ የያዘው የጀነሳይድ ማስፈጸሚያ መሳሪያዎች የሚተኮስ የሚገደል ብቻ ሳይሆን ዘግቶ የሚያስርብ መሳሪያዎች ሁሉ የአገልግሎት ባንክ፣ ቴሌኮም፣ አየር ትራንስፖርት፣ የተለያዩ ባጭሩ የመንገድ ትራንስፖርት እነዚህ ሁሉ እንዳያደርግ እጅ ማሰጠት ሲቻሉ ይሄ አልነበረም። በኢትዮጵያ እነዚህ ነገሮች አልነበሩም። እነዚህ ነገሮች በሌሉበት ሳምሃው ትግራይ ያለው የፖለቲካ የወታደራዊ አመራር የማህበረሰብ አንቂ ምንም በዩ ሚዲያውም ብቻ ስላልፈለገ የሚቀር አይደለም። ወደ ጀነሳይድ ከተሸጋገረ አንድ ነገር የአቅም ጉዳይ ነው፣ የመዘጋጀት የአቅም ጉዳይ ነው እንጂ የመፈለግ ያለመፈለግ በፖለቲካ የመግባባት ያለመግባባት አይደለም። ዝግጅቱ ከዛ ፊት ያለው ነገሮች ሳይሆን የተፈጸመው ነገር ማስቀረት ይቻል ነበር ወይ በሚለው አቅምን በማሳጣት እጅ በማሰጠት ይቻል ነበር። አይ ቲንክ የትግራይ ህዝብ መጨረሻ ላይ ወደዛ ነው የገባው። የጀነሳይድ ኃይሎችን የመመከት እጅ የማሰጠት የታጠቁት መሳሪያ የጀነሳይድ ማስፈጸሚያ አቅማቸውም አንኮታኮት። በነገራችን ላይ አቅም የወታደራዊ ብቻ አይደለም፣ የዲፕሎማሲ አቅማቸውም አንኮታኩቶ ነዋል። ኤምባሲዎች እስኪዘጉ ድረስ ነው ያንኮታኮት ናቸው። በዓለም አቀፍ ማህበረሰብ በትልልቅ የዓለም አቀፍ ሚዲያዎች አንቅረው እንዲተፏቸው ነው ያደረጉ። እያንዳንዷ ወንጀላቸው እየተከታተን ወደ ማጋለጥ ነው የገባ። ይሄ ሀፐን ሲያደርግ ነው የነበረው ማለት። ነገር ግን ወደ ጀነሳይድ አጠቃላይ ስንሄድ ሳይንሱም እንደሚያስቀምጠው ጀነሳይድ ዝም ብሎ በአንድ ምሽት በአንድ ቀን የሚፈጸም ነገር አይደለም። በጣም መጠነ ሰፊ የሆነ ዝግጅት የሚጠይቅ ጊዜ የሚጠይቅ
نو ان فاكت يامستو عمت بيتش ايدلن جينوسايدال ينبروا بيتوبيا بيتقلام سيرابي ويبلصقنا يمبا ك1983 جمرو كذا فيتم دمو تي بي ال اف درغن يتفالما بنبربت يا تگراي تولاجو سلطان كما يازاچو بفيت جنا ودا سلطان ليمطو نو ليگدادرو نو سرعاتون ليطلوت نو ሁሉ በታሰበበት ወቅት ይደረግ ነበር ብልሽ ብዙ ሰው ላይውቅ ይችላል ላይምን ይችላል ከ1983 በፊትም አዲስ አበባ ኢሃዲግ አዲስ አበባ ከመግባቱ በፊት መንግስቱ ኃይለ ማርያም ወደ መውደቂያው አካባቢ ሲቀርብ የትግራይን ህዝብ በአደባባይ ነበር የሚዘልፈው ፖላራይዝ የሚያደርገው በተቀረው ኢትዮጵያ ረሃብ የሚባል የለም ረሃብም ችጋርም የሚመጣው ከዚህ ክልል ብቻ ነው ይሄ ጀነሳይዳል ንግግር ነው አንድ የተሰደብን ችጋራም እየተባለ ያለ ነው በዚህ ህዝብ ነው ነው በሌሎች እየተጣላን ያለ ነው ሌላኛው ህዝብ ደግሞ የተሻልከነ ችግርና ረሃብ እየመጣ ያለው ከዚህ ክልል ብቻ ነው ነው ሶ ፖላራይዝ ያደረጉት ነው at the same time ክላሲፋይ ደግሞ ያደረጉት ነው ከዛ በየጊዜው የነበረው ጋዜጣ የመጽሔት ጋጋታ ተዩ እሱንም ታክል ለማድረግ ነበር በተወሰነ መልኩ አንዳንድ ቀደም ለገለሹ በሚዲያም በጽሁፍም ስንሳተፈ ነበር አገር ቤት ይያለው ጽፍ ነበር ከዛ ደግሞ በ ወደ እንትን እዚህ ውጭ አገር ደግሞ በትልልቅ ሚዲያዎች እየቀረብ አደጋው ሳይ ነበር አገር ጉድ እንዲል በ2016 የትግራይ ተወላጆች ከጎንደር ተጠቅተው ሲባረሩ በኢሳት ኦገስት 6 2016 95 ሚሊዮን ከ5 ሚሊዮን ጋር ነው ትግል ያካይን ያለ ነው ተባለ የተጨቆነ ህዝብ ከ ጨቋይ መንግስት ጋር እንደ ሌላው ዓለም የሚያደርገው ትግል አይደለም የገጠመን ነው የሚለው ንግግሩ ላይ እንደ ተቀረው ይኖ ጨቋይና ተጨቋይ የሚያደርገው ትግል አይደለም 95 ሚሊዮን ከ5 ሚሊዮን ጋር ነው ከዛ ደግሞ ምን ይላል የተበላሽ ውሃ ነው አሳውን ለማስወገድ ደግሞ የተበላሽው የባህር ውሃ ማስወገድ ያስፈልጋል ይላል 2016 ኦገስት 6 ነው የተለቀቀው በየጊዜው በጋዜጣ በወግድ ይሁዳ የሚል በታዲዮስታንቱ የሚዘጋጅ እስክንድር ነጋ ባለቤቱ የሆነ አስኳል ወይ ምንሊክ ጋዜጣ ላይ በተከታታይ ነው ምልሽ ወግድ ይሁዳ የሚል ጀርመኖች አማራጭ አልነበራቸውም አይሁዶቹን ናት ያደረጉት ነገር ትክክል ነው እኛም እንደዛ ነው ማድረግ ያለብን አገራችን ለመታደግ በአገራችን ላይ ጀነሳይዶች የህግ ማስከበር አገር የመታደግ ምናምን ተብሎ ነው የሚደረግ ይሄ ሳይንሱ የሚለው ነው የትግራይ የኢትዮጵያ ብቻ አይደለም ስለዚህ እነዚህ ነገሮች ያሳስቡኝ ነበር በወቅቱ አስቻይ የሆነ ሁኔታ ተገኘ ወደ ስልጣን መጡ ቀስቀሽ የነበሩት አገር ቤት እኮ ገቡ ባለ ስልጣን ሆኑ እኮ እንዴ ኢሳት ማን ነው አስተዳዳሪው ብርሃኑ ነጋ ብርሃኑ ነጋ ምንድን ነው ያለው አሁን ወደ ቤተ መንግስት ገባ ጠቅላይ ሚኒስቴሩ አማካሪ ሆኖ ሰራ የመደመር መጽሐፍ ላይ ኮንትሪቢዩት አደረኩ ይሄ በኢሜይል እኔ የተለዋወጡት የኢዜማ ኢሜይል እንትን ተደርጎ ይመጣልን ያጋለጥኩት ነገር ነው በመደመር መጽሐፍ ላይ ተሳትፎ ያለው ጠቅላይ ሚኒስቴሩን ያገዝኩ ነው መጨረሻ ላይ ደግሞ ለዚህ ሁለታው ሚኒስቴር ሆኗል ሶ እነዚህ ቅስቀሳ ያደርጉ የነበሩ ሰዎች የስቴት እንትን መያዝ ቻሉ ስቴት ከያዙ ደግሞ ምንድን ነው የሚያደርጉት? ወታደራዊ እንትኑን በሪፎርም በመናምን በሚል የትግራይ ተወላጆችን አባረሩ የሚገደለውን ገደሉ ትግራይን በከበባ ውስጥ አስገቡ ከሻቢያ ጋር ቃል ኪዳን ፈጸሙ እነዚህ ንብራን ነጋ አንዳርጋቸው ነው ይሄንንም ያደረጉት ይሄ ኢትዮጵያ የገነባቸው አሁን መከላከያችን ተመለሰው ሰላም ማስከበር የሰራ እንዲያደረገ እንዲታመር ምናምን ይላሉ ሲሉት የነበረ ግን በትግራይ ተወላጆች ብቻ የሚመራ የትግራይ ተወላጅ የሆነ የህወሓት የሆነ ሪፎርም መደረግ ያለበት ይሄ ተይዞ አገር መምራት እንደማይቻል ከሻቢያ ጋር ቃል ኪዳን መፈጸም እንደማያስፈልግ ደህንነቱን ማፍረስ እንደማያስፈልግ የሁሉ ነው ያደረጉት እነዚህ ሁሉ ተቋማት ሲፈርሱ የትግራይ ህዝብ ቢላ ነበር እየተዘጋጀለት የነበረው የሚከላከለት አቅም እንዳያገኝ ያገሪቱ ተቋማት በገነባቸው ልክ እንዲበሉት የማድረግ ስራ ነበር የተሰራው ከዛ ይሄ ተው ኢትዮጵያ ራሷን በራሷ እንዳትበላ አሁን የሚመስለው yes የሆነ 95 ሚሊዮን ባሉ ባስቀመጡት እነሱ ጠቅሼ
አምስት ሚሊዮኑን የመብላት አድርጋችሁ ነው የምትወስዱት። የዘጠና አምስት ሚሊዮኑ የምትሉት በእናንተ አገላለጽ አቅም የሆነው የተገነባ አቅም አምስት ሚሊዮን ለማጥፋት ብላችሁ አገሪቷን እንዳታጠፏት፣ ለዛውም ከውጭ ጠላት ጋር አብራችሁ ተው ነበር። በዛ ላይ ደግሞ የትግራይ ህዝብ ዝም ብሎ የሚያይ አይደለም። እስክትገድለው እስክትጨፈጭፈው ዝም ብሎ እጅና እግሩን አጣምሮ አያይም። ለመመከት ይገደላል እኮ እንስሳም የሚያደርገው ነው። ናይል እንስሳም እኮ በደመነፍስ ራሱን እንትን ለማድረግ ጥፍሩም ጥርሱም ቀንድም ካለው ተጠቅሞ ራሱን የመመከት የመከላከል ስራ ይሰራል። ያሳስበኝ ነበር፣ ዝግጅቶች ነበሩ። አይቀርም ይሄ ነገር አንለስ የትግራይ ህዝብ ተዘጋጅቶ አንዳንዴ አሁን የምናነሳው ወቀሳ ምንም በትግራይ አመራሮች ላይ የዝግጅቱ ጉዳይ ነው እንጂ ጦርነቱ አላስጀመሩትም። እነሱን ለማጥፋት ተብሎ የተካሄደ ጦርነት አይደለም። የፖለቲካ ልዩነት ያመጣው አይደለም። የትግራይን ህዝብ ለማጥፋት ይሄ መሆኑ አይቀሬ መሆኑ አውቀው ግን መዘጋጀት ነበረባቸው። ምክንያቱም የትግራይ ህዝብ ከተዘጋጀ እጅ ማሰጠት ከቻለ የዓለም አቀፉ ማህበረሰብ ኢንተርቪን ካደረገ እነዛ ጀኖሳይዳል ኃይሎች ደግሞ ይሄ ነገር አይሞከርም አይቻልም ካላሉ በስተቀር አይቀርም። አሁን አንዳንዶች ምን ይላሉ፣ በተለይ ደግሞ የኢትዮጵያ ልሂቃን ብዙ ጊዜ የሚናገሩት ነገር አለ። ይሄ ሁሉ የዘረዘርናቸውን ነገሮች በጣም አሳንሶ የማየት ነገር አለ። ከምን የመነጨ ነው ትላለህ? በትግራይ ላይ የተደረገው እኮ መቶ የማይሞሉ የህወሓት አመራሮችን ለመያዝ የተደረገ ጦርነት ነው ብለው ቅድም እንዳልከኝ የተፈጸመውን ወንጀል ለማድበስበስ ይሞክራሉ። በጣም ትልልቅ ልሂቃን የምንላቸው ሳይቀር ማለት ነው። እና ይህ ነገር ከምን የመነጨ ነው ትላለ? ይሄ ሁሉ ወንጀል ተፈጽሞ ይሄ ሁሉ ጭፍጨፋ ተደርጎ በማስረጃም አለ ምናልባት ከትግራይ ተወላጆች ውጭ የተለያዩ ዓለም አቀፍ ተመድ ያቋቋመው አጣሪ ኮሚሽን አለ። ስለሱ ወደ በኋላ ላይ እንመለስበታለን። አሁን አቋርጧል፣ ሲሰራ የነበረውን ስራ አሁን አቋርጧል። ስለሱ እንመለስበታለን ግን አጣሪ ኮሚሽኑ ሳይቀር በትግራይ ህዝብ ላይ ጄኖሳይድ መፈጸሙን አመላካች የሆነ ነገር አለ እያለ ባለበት ሰዓት እነዚህ ልሂቃን ነው በትግራይ ላይ እኮ ህወሓትን መቶ የማይሞሉ አመራሮችን ለመያዝ የተደረገ ጦርነት ነው ብለው የሚያሳንሱበት ጉዳይ ከምን የመነጨ ነው ብለህ ታምናለህ? በተዘዋዋሪ እነዚህ አሁን ያልኩ ልሂቃን በሌላ በአንዳንድ ቦታዎች ምን ሲሉ ትሰማቸዋለህ? በትግራይ ህዝብ ላይ ዘግናኝ የሆነ ነገር እየተፈጸመ ነው ያለው፣ መቆም አለበት ይላሉ። በሌላ አነጋገር ደግሞ ዞር ብለው ጦርነቷን ለማሳነስ ይሞክራሉ፣ ጭፍጨፋውን ለማሳነስ ይሞክራሉ። እና ብዙ ጊዜ ጥያቄ ስለሚፈጥርብኝ ነው ከምን የመነጨ ነው ትላለህ? የጀኖሳይድ አስሩ እንትኖች የመጨረሻው ያው ዲናይ ማድረግ ነው። ከዛም አልፎ ያው ጀስቲፊኬሽን ለማቅረብ ይሞከራል። አንድ አልተፈጸመም ነው የዲናይ ማድረጉ መካድ። ዩዥዋሊ ፈጻሚዎች ናቸው የሚክዱት። ከዛ ጋር ተያይዞ ፈጻሚ የፈጻሚ ደጋፊ ወይም ፈጻሚ ነህ ልባል እችላለሁ፣ እዛ ላይ አስተዋጽኦ ነበረኝ፣ ቅስቀሳው ላይ አበርክቶ ነበረኝ፣ በአንድም በሌላም መንገድ ኢምፕሊኬት ልደረግ እችላለሁ የሚል ሰው ቢለው እኔ አይገርመኝም። ስለዚህ እዛ ውስጥ ራሳቸውን እያስገቡ ነው። ሳይታወቃቸው ካስገቡ ያወጡ። አይ በትክክል ውለውበት እና ብክድ ነው የሚሻለኝ፣ ኢምፕሊኬት ልደረግ ስለሆነ ተጠያቂነት ይመጣብኛል፣ በሌላም በዚህም በዛም ብሎ በፍርድ ቤትም ላይሆን ይችላል ተጠያቂነት። ወቀሳም እኮ ራሱ የቻለ እንትን ነው። ስለዚህ እናንተ እንዲህ ታደርጉ አልነበረ ወይ? ቅስቀሳ ስታደርጉ ነበረ በሚዲያ ወይ ስጽፉ ነበረ ወይም ሰልፍ ወጥታችሁ ድጋፍ አድርጋችኋል? ብዙ ብዙ ነገሮችን ማቅረብ ይቻላል። ይሄ ነገር ከመካድ ጋር ተያይዞ ከሆነ ሳይታወቃቸው የድርጊቱ ተሳታፊ ነን እያሉ ነው ያሉት እና አይመከርም ለማለት ፈልጌ ነው። በባለሙያ ደረጃ ሲታይም መካድ አይመከርም። ኢንፋክት ለፈጸመው ስርዓትና እንትን አሁን ለምሳሌ የአይሁዶች ናዚዎች የፈጸሙት ጀርመኖች ናቸው ኃላፊነት የወሰዱት በዛ ደረጃ ማለት ነው። ምንድን ነው መካድ ሊያመጣው የሚችል ጣጣ? ጀርመንን ደግሞ ምን ዋጋ እንዳስከፈላት አይተዋል ከዛ ከሁለተኛው ዓለም ጦርነት ጋር ተያይዞ። ምክንያቱ ያለ የሌለ አቅም በማደራጀት ጀኖሳይድ ፈጻሚዎችን እጅ ማሰጠት የዓለም ብቸኛው አማራጭ ነበር በወቅቱ። ምክንያቱ ናዚዎች ጀርመን ጀምረው ኦስትሪያ፣ ፖላንድ እያሉ ሁሉም ጋር ያደራሱ። አይሁድ አለበት የሚባል የአውሮፓ ክፍል አይሁዶችን ከአውሮፓ ማጽዳት ነው፣ ከጀርመን ብቻ አይደለም። አሜሪካም
ሌሎች ሃያላን ሀገሮችም የአውሮፓ ሀገሮችም ይሄ ነገር በተ ቀናጀመልኩ በተባበረ ክንድ እጅ ማሰጠት ካልተቻለ አደጋ ነው ወደሚል ሄዶ ነው እንትን ያደረጉት እና ያ ሁሉ ውድመት ደርሶ ጀርመኖች እንዲጻጻቱ የተፈጸመው ነገር ደግሞ መካድ ሳይሆን ዕቅና መስጠት ብቻኛው አማራጭ እንደሆነ ነው የተረዱት። አገግሞም የተሻለ ዓለም የዓለም ሀገር ለመሆንም የበቁት በእንደዛ አይነት አካሄድ ነው። እስካሁን ድረስም ካሳ የሚከፍሉበት ሁኔታ አለ ላይሁዶች ማለት ነው። ስለዚህ ከተጠያቂነት ከተወቃሽነት ከራስ ጋር የሚደረግ ግብግብ ነው ብዬ ነው የምወስደው። ያ ከመሆን ግን የትግራይ ህዝብ ላይ የተፈጸመው ጀነሳይድ ነው። በዚህም በዛም በቀጥታም በተዘዋዋሪም ተሳትፎ ያደረግን ሰዎች አለ። ስለዚህ የትግራይን ህዝብ ይቅርታን ብለው እንካሰው ቀላሉ መንገድ ይሄ ነው። ይሄ ግን በጣም እንደ መራራንትና እንደ ትልቅ ዳገት የሚታያቸው እንደ መራራ ክኒን መዋጥና እንደ ትልቅ ዳገት የሚታያቸው ሰዎች አሉ። ይሄ በጣም አደገኛ ነው። አንድም የትግራይ ህዝብ ተመልሶ ለጀነሳይድ የማጋለጥ ሂደት አንድ አካል ነው። ሁለተኛ የቀደም የመጥፎ ምሳሌ የገለጽኩልሽ በሌላ አካባቢዎች ተመሳሳይ ነገሮች ሲፈጸሙ ወዴት ነው የሚሄዱት? አሁን መከላከያ ያ ሁሉ ጭፍጨፋ ሲፈጸም ትግራይ ላይ ይክቡት ነበር። የሰሜን እዝ ምናምን እንደዚህ ተብሎ በየሶሻል ሚዲያ ፕሮፋይል ፒክቸር ተደርጎ እጅ ደረት ላይ ግራ ደረት ላይ ቀኝ እጅ በማስቀበጥ አርቲስቱም ሼኩም ሐጁም ቄሱም ሁሉ እንትን ብሏል። አሁን በምን መልኩ ነው እየገለጹት ያሉት መከላከያውን በአማራ ክልል? ያ መከላከያ ያ ነው ትግራይ ላይ ዘምቶ ያው ልጭፍጨፋ አይፈጸም መከላከያ ነው። አንዴ ኦሮሙማ አንዴ ኦነግ አንዴ ኦህዴድ አንዴ ወሮበላ አንዴ ጨፍጫፊ ያልተባለ ነገር የለም። ስለዚህ መካድ ከተጀመረ አሁንስ በራስ ላይ ሲደርስ መካድ ይቻላል? እሱ አንዱ ነው። ሌላው ጀስቲፋይ ለማድረግ የሚሞክሩት ነው። አዎ ተፈጽሟል፣ ግን እኮ 27 ዓመት ምን ህወሓት የትግራይ መሪዎች ምናምን ፖለቲካ ብዙ ነገር ይቀራል። ሲጀመር ጀነሳይድ ጀስቲፋይ የሚደረግ ወንጀል አይደለም፣ ከባድ ወንጀል ነው። እኔ የሚያስቀኝ ጀነሳይድ ዓለም አቀፍ ወንጀል ነው፣ በዓለም አቀፍ ህግ ነው የሚታየው። ዓለም አቀፍ ወንጀል ነው፣ ኢንተርናሽናል ክራይም ነው የሚመስላቸው። ብቸና ላይ ወይ ገርዓልታ ላይ ወይም ምንድን ነው የሚባለው ጅጅጋ ላይ ፍርድ ቤት ቆሞ የሚፈረድባቸው ነው የሚመስላቸው። ጀስቲፊኬሽኑ በእነዚህ ባልኩሽ ሎካል ቦታዎች ሊሰራ ይችል ይሆናል። ዓለም አቀፍ ፍርድ ቤት ላይ ቀርቦ ግን ማንም ሰው በዚህ ጀስቲፊኬሽን ነፃ ሊወጣ አይችልም። የፈለገ ጀስቲፊኬሽን ቢቀርብ ለጀነሳይድ ምክንያታዊ ሊያደርገው አይችልም። አንድ ሲጀመር ጀስቲፊኬሽኖቹ ራሱ መፈተሽ አለባቸው። አንቺም እንዳልሽው ናቸው ወይ የሚለው ነገር በጣም ትልቅ ጥያቄ አለ። ቢሆንም ግን ራሱ ህዝብን ለመጨፍጨፍ ምክንያት ሊሆኑ አይችሉ፣ ኦር ነፃ ሊያወጡ አይችሉ፣ ህዝብን ጨፍጭፎ ነፃ ለመውጣት ሊያግዙ አይችሉ። የፈለገ ብደረድር ማለት ነው። አሁን አንዳንድ ጊዜ የእኛ ሰዎችም ይገቡበታል፣ የራሳቸው ሰዎች አይነው ይገባኛል። ፍራስትሬሽኑ አለ፣ ምን አለ፣ ብዙ ትራማው አለ፣ ምን አለ። እና የራስን ሰው ለመንከስ ቀላል ነው፣ አመቺ ነው። ሌላ ጊዜ እንመጣበታለን፣ እሱ በውስጣዊ ጉዳያችን። ነገር ግን የፈለገ እንዲህ ስለተባለ እንዲህ ስለተዘፈነ እንዲህ ስለተነገረ 27 ዓመት እንዲህ አድርጋችሁ ስለገዛችሁን እንዲህ ስለጨቆናችሁ ቢባልም በፍጹም ጀነሳይድ ጀስቲፋይ ሊደረግ አይችልም። ጀነሳይድን ጀስቲፋይ ከሚያደርግ ሰው ቁጭ ብሎ ማውራት ራሱ ጊዜ ማጥፋት ነው። ጤነኝነቱ መጠራጠር ነው ያለብሽ። ጨዋታው ንግግሩ እዛ ላይ ነው ማብቃት ያለበት፣ መቀጠል የለበትም። ጀነሳይድን ጀስቲፋይ ለማድረግ ከሚሞክር ሰው ጋር ቁጭ ብሎ ራሱ መነጋገር ሻይ ቡና ማለት ማውራት መወያየት ራሱ ትርፍ የለውም። እሱ አንዱ
የ27 ዓመት እንዲህ አድርጋችሁ ምናምን የሚለው ወደ እንደዛስ ኒዮስኪ ብትይ ደሞ ጀስቲፋይ ማድረጉ ስተት መሆኑ ተረድቼ ማለት ነው። ግን ወደዛ ንግባ ከተባለ 27 ዓመት ኢትዮጵያ ምንድን ነው የሆነችው? 5 ዓመት ኢትዮጵያ ምንድን ነው የሆነችው? 27 ዓመት ቆሻሻ ነበር፣ ጨለማ ነበር ብለው 5 ዓመት ውስጥ የኢትዮጵያን ህዝብ ምን ውስጥ ነው የከተቱት? በትግራይ ተወላጆች ከመንመራ ሞት ይሻልናል ያሉ ሰዎች እንዴ? ኢትዮጵያኮ ኢትዮጵያ ውስጥ ካሉ ህዝቦች ውጭ ልትመራችል? ዛሬ አሁን ኦሮሞ ባለጊዜ ተብሎ በኦሮሞ ህዝብ ላይ እየተደለቀ ያለው ጥላቻ ለጉድ ነው፣ ለጉድ ነው። ኢትዮጵያ የምትመራው የግድ ነው። በተለይ ጠቅላይ ሚኒስትር ከአንድ ሰው ነው የሚሆነው፣ ከአንዱ ብሔር መሆኑ ግድ ነው። በሆነ ማጂክ በሆነ ምትሃት ከ84 ብሔር የሚወለድ ሰው አዳቅለው ቀላቅለው ካላመጡልን በስተቀር ማለት ነው ሊሆን አይችልም፣ ኢምፖስብል ነው። ስለዚህ መለስ ይሆናል፣ ኃይለማርያም ይሆናል፣ አሁን አብይ ሆኗል፣ ነገ ጠዋት ሌላ ሊሆን ይችላል። እነዚህ አጥፊ ከነበሩ እነዚህ መሪዎች ባጠፉት ልክ ይጠየቁ። የመጡበት ማህበረሰብ ግን ምን ባወጣው እንዴ? የመጡበት ማህበረሰብ እኮ ማለት ጎዳና ላይ የዕለት ጉርሱ አጥቶ የሚለምነውም ጭምር ማለት እኮ ነው። አንድ ድሃ ምስኪን የአእምሮ ችግር ህመምተኛ የሆነ አደባባይ ላይ የሚዞርም ሰው ሊሆን ይችላል። ለአገሪቱ ደግሞ ትልቅ አስተዋጽኦ ያደረገ ዲፕሎማት፣ ሳይንቲስት፣ አገሪቷን ያስጠራ አትሌት ሊሆን ይችላል። ቤተሰቦቹም ሊሆኑ ይችላሉ። ከሰውም አልፈን ለአገሪቱ ማስጠሪያ የሆኑ ገዳማትና መስጊዶች እኮ ነው። ጥላቻና ጀነሳይድ እኮ ይህንን እነዚህን ነው የሚያወድበው። ሶ ምንድን ነው ጀስቲፋይ እየተደረገ ያለው? አንድ ጊዜ አቶ ስዬ ይመስሉኛል ጁንታ እያሉ ሰው ይገድላሉ፣ አቡነ አረጋዊ ገዳምም ደብድበውታል በመድፍ ጁንታ እያሉ የጁንታ መደበቂያ ነው ብሎ አቡነ አረጋዊ ጁንታ ነው ወይ ነው ብሎ ነው የጠየቀው አቶ ስዬ አብርሃ። እናቶች ፈንጅ በማስያዝ እንደዚህ እኮ ፈንጅ ይዘው ተገኙ ተብሎ በአማራ ክልል እኮ የትግራይ እናቶች እንትን ተደርጓል። ከዚህ የባሰ የወረደ ተግባር ምን አለ? እና ምንድን ነው ይሄ 27 ዓመት የሚሉት ነገር ምንድን ነው ያጎደለባቸው? አሁን ያለውስ ምንድን ነው ያመጣላቸው? አብዛኞቹ ተደምረናል ያሉ እንትን ተቀብለናል ያሉ ሰዎች ወራጅ ብለው ተራግፈዋል አውቃሉ። ግን አይሪሊ ዳውት በትግራይ ላይ ያላቸው ጥላቻ ግን ጀስቲፋይ ለማድረግ ሲሞክሩ አይሪሊ ዳውት ከዛ ግን የተላቀቁ አይመስለኝም። እንዲህ አደገኝነቱ የትግራይ ህዝብማ ያው ጀነሳይድ ተፈጸመበት ምናልባት ሁለተኛ እንፈጽምበታለን ብሎ ካሰቡ ጀነሳይድ ይፈጸምበታል። እነሱን ራሳቸው ግን ምን ውስጥ ነው እየከተታቸው ያለ? አገሪቱ ውስጥ ምን ውስጥ ነው እየከተታ? የሰሩት ያለሙት ስማቸው ሊጠራበት ይችላል ብለው እንትን ያሉት የአገሪቱ አንጡራ ሀብት ሳይቀሩ እኮ ነው ወደ ማውደም የገቡት። በንግግርም ደረጃ እነሱን የሚያስታውስ ነገር እንዳይኖር አድርገን እናጥፋ እኮ ነው ያሉ። በዚህ ደረጃ የራሱ ኢትዮጵያ ራሷን በራሷ ነው የወጋችሁ። ይሄ ነው ባለፈው 27 ዓመት ጨለማ ነው ሲሉ የነበሩ ሰዎች አሁን እየመጡ ነው፣ አንተ ወዳልከኝ። ይህን 5 ዓመት ደግሞ ይበልጥ ሲረግሙ ይታያል። አይ ቲንክ ሁኔታዎችን እየተገነዘቡት ያለ ይመስለኛል። እና አቶ አሉላ እንግዲህ ቅድ ከሰዓታት በፊት ስቱዲዮ ልገባ ከጥቂት ሰዓታት በፊት አንድ ወዳጄን አግኝቼው ከአንተ ጋር ቆይታ እንደማደርግ ነግሬው ነበር፣ እንግዳ እንደሆንክ ነግሬው ነበር እና አንዲት ጥያቄ ለአንተ እንዳነሳ ነግሮኝ ነበር። እሷን ወደ አንተ አቀርባለሁ ማለት ነው። አሁን ካነሳናቸው ርዕሰ ጉዳዮች ጋር የተያያዘች ነች። ኢትዮጵያውያን ለምንድን ይመስልሃል አምርረው ትግራይ የሚጠሏት? ለምሳሌ አብረን ለረጅም ዓመታት የኖረን ህዝቦች ነን። እነሱ የሚሉትም አለ ተዋልደናል የሚለው አፍቃላለች። እኔ እንኳን ብዙ አትጥምኝም ማለት ፖለቲካና መዋለድ ይገናኛል ብዬ አላስብም። እንጨፍጭፋችሁ ተዋልደናል ሲባል እሺ የሚል ሰው አለ ብዬ አላምንም። እና የትግራይ ህዝብ ሲጨፈጨፍ ይህን ሁሉ ዓመት አብረን ኖረን ሲጨፈጨፍ፣ ቅድም አንስተዋል ከቄስ ጀምሮ እስከ ህፃናት፣ ከአረጋውያን ጀምሮ እስከ ትልልቅ የሀገር ሽማግሌዎች ደግፈው ሆ ብለው የዘመቱብን ምክንያቱም ምንድን ነው ማለት እንችላለን? እሷናት እንግዲህ ጥያቄ ምን መሰለሽ ባለፈው ዓመት ለረጅም ዓመታት የኖርናቸው የሰራናቸው አብረን የኖርናቸው እነዛ መልካም ጊዜያት ሁላ ተረስተው በሶስት በአራት ዓመት ፕሮፓጋንዳ ብቻ ህዝቡ ተነስቶ ሊጨፈጭፈን የቻለው? የትግራይ ህዝብ ሲጨፈጨፍ ያጨበጨበው ከምን ምክንያት የተነሳ ነው?
ብዙ ምክንያቶች አሉ። ዝም ብሎ ሆብሎ የሄደ አካል አለ ባይ ዲዛይን ፕላን አርጎ ደሞ ይሄዳል እንደዚህ ከፋፍለን ብናየው ጥሩ ነው። ህዝቦች ብዙ ጊዜ ለጀነሳይድ የሚጋለጡት አንድ ከቁጥር አንጻር ማጥፋት ይቻላል የሚል አይ ቲንክ አሁን አንዱ ትልቁ ችግር ኢትዮጵያ ውስጥ ያለው ማጥፋት የሚቻልና የማይቻል ህዝብ እስከ ማለት ድረስ ተደርሷል። በጣም በሚያስደነግጥ መልኩ ማለት ነው። ስለዚህ የትግራይ ህዝብ ከመጥፋት ማጥፋት ከመቻሉት ምክንያቱም ኒሞሪካሊ ማጥፋት ይቻላል ይሄንን ህዝብ ብሎ ከመአመን የሚመነጭ ነውና ይሄ ለኢትዮጵያ ብቻ ሳይሆን በሌሎች ሀገሮችም እንደዛ ነው የሆነው። እነዚህ ትንሽ ሆነው እንዴት ነው እኛን የሚበልጡን የሚያስቸግሩን? ናዚ እንደዛ ነው ያደረጉት። ናዚዎች አይሁዶቹን በእንደዛ አይነት መልክ ነው ያዩዋቸው። እና ኤክስትሪም የሆነ ፍርሃት በዛ ህብረተሰብ ላይ ፍርሃት እንትን ሲኖር እሱም ራሱ እንትን ይላል እድል ካገኙ ይበልጡናል እንዲህ አረጋሉ ምናምን የሚል ነገር አለ። እንደገና በዓለም የተለያዩ ህዝቦች የተለያየ ጸጋዎች አሏቸው ኢንዶድ የሆኑባቸው ከሲቪሊዜሽን ለምሳሌ በቴጂ ሁሉም ዓለም የመጀመሪያ ሲቪሊዜሽን አልነበረም። 4-5 ነበሩ። ከነዛ ውስጥ አንዱ አሁን ትግራይ የምንለው የኢትዮጵያ አካል የሆነው የአክሱም ሲቪሊዜሽን ነው። ኢትዮጵያ ራሱ የተገነባቸው ከነዚህ የሲቪሊዜሽን ኢንፑትስ ተወስዶ ነው የተገነባቸው። ልክ ቤት ስትገነቢ ሲሚንቶ፣ ፌሮ ምናምን ብለሽ እንትን እንደምትዩ ለኢትዮጵያ መገንቢያ ነው ያሉት ትግራይ ኢንዶድ የሆነችባቸው ነገሮች የተሰጠቻቸው ጸጋዎች፣ ክብሮች። ግን ይህ ሁሉ ከወሰዱ በኋላ አይ ቲንክ መምህር ገብረ ኪዳንም በአንድ ጊዜ ገልጸውት ነበር እንትናችን ይወዱታል የባህሉ ሃይማኖቱ አለባበሱ አመጋገቡ ይህ ነገሮች ጋብቻውም ጭምር ነው በነገራችን ላይ የትግራይ በዚህ አጋጣሚ ደስ እንዲላችሁ አንቺንም ጨምሮ የትግራይ ሴቶች ለጋብቻ በጣም እንትን የማድረግ የመፈለግ ነገር አለ እና ይሄ ግን መሆን የነበረበት የትግራይ ህዝብ ሞር ፕሮቴክሽን እንዲያገኝ ነው መርዳት የነበረበት ይህም ምንጫችን የሆነ መሰረታችን የሆነ እነዚህ ሁሉ ነገሮች ከዛ ወስደን ሀገር የገነባንበት በጋብቻም በምንም በጣም የምንፈልገው ህብረተሰብ ኢንፋክት አይደለም እኛ ራሳችን ልንጠላውና ልናጠቃው ሌላ እንዳያጠቃው መከላከል ነው ያለብን እነዚህ ጸጋዎች እንዲጠበቁ። ልክ መካ ተብሎ እንደሚካሄደው በሙስሊም ማህበረሰብ ፕሮቴክት እንደሚደረገው አክሱም ጽዮን እንደዛ ነው መሆን የነበረበት ለኦርቶዶክስ ክርስቲያኖች። አልነጃሺ ለሙስሊም ኢትዮጵያኖች እንደዛ ነው መሆን የነበረበት ኢንፋክት ቢዮንድ ኢትዮጵያም ለአፍሪካም ለዓለም። ግን አንዳንድ ጊዜ እንደዚህ አይነት ኢንዶመንቶች ያሉሽ ጸጋዎች የተሰጠሽ ነገሮች አደጋም ሊጋብዙ ይችላሉ። በዛ ልክ ፕሮቴክሽንም ታገኝባቸው ይሆናሉ። አደጋም የሚመጣው ምንድነው? ለምንድነው እነሱን አጥፍተን ማንወስደው እኛ ክሌም ማናረገው ነው። ወደ ትግራይ የዘመቱ ኃይሎች ካየሻቸው በባህሪ ይሄ ነው እንትናቸው። የፌደራል መንግስት የስልጣን ስጋት አለኝ ከትግራይ ይገለብጡኛል ነው። ስለዚህ እንዳይገለብጡኝ የሚችለውን ነገር መጀመሪያ ከተቋማት ከምናምን ማስወገድ፣ ከዛ ደግሞ ህዝቡ ተደራጅቶ የመታገል አቅም ስላለው ባህልም ስላለው የትግል የመዋጋት የቆየ ባህልም ስላለው ጠንካራ ህዝብ ነው። ስለዚህ ይህንን ህዝብ ማዳከም አለብኝ በአቅም በኢኮኖሚ በስነ ልቦና፣ መጨረሻ ላይም ወደ መጨፍጨፍም ተገባ ማለት ነው። ስለዚህ የፌዴራል መንግስት እንደዚህ አይነት ነው። የአማራ ኃይሎች መሬቱም ስልጣኔውም ምኑም ብዙ ሰው ምዕራብ ትግራይና ደቡብ ትግራይ ነው የሚያተኩረው፣ አክሱምም ጭምር የኛ ነው የሚል ትርክት አምጥተው ነበረ። አንድ ህዝብ ነን ከዛን የተነሳ ነው ካሉ እኮ ያው የአያቶቻቸው የቅድመ አያቶቻቸው ታሪክ ነው ብለው የሚያምኑ ከሆነ ፕሮቴክት ነው ማድረግ ያለባቸው እንጂ የግድ እኛ ወደ እኛ አምጥተን እንትን ካላል ነው ካላጓጓዝ ነው ምናምን ወይም ሄደን በወረራ ካልያዝ ነው ማለት ያስብ። የሻቢያ የበቀል ነው የበቀል ነው። ከዛ ደግሞ ከፍ ሲል የተበልጠናል ነው። አቶ ኢሳያስ እና ሻቢያን ነው እየጠቀስኩ ያለሁት። የአማራ ኃይሎች የፌዴራልም ስል እኔ ማንኛውም ህዝብ አይደለም፣ እነዚህ ኃይሎች ግን የመሯቸው አካላት ነው እየጠቀስኩ ያለሁት። ከፕሪቶሪያ በኋላም የፌዴራል መንግስት አንዱ እንትን ያለው ከትግራይ በኩል ለስልጣኑ አደጋ የሚሆን ነገር እንደማይመጣ ነው ሰኪሮ ያደረገው። እርቁም ከሌሎቹ ከብዶ ከፌዴራል መንግስት ጋር እንትን የሆነው
ፖለቲካው ነው ያጣላንም የተባለው በፖለቲካ ረገድ እንስማማለን ህገ መንግስቱም እንትኑም እናከብራለን ስለተባለ በተወሰነ መልኩ ሙሉ ለሙሉ ቆማል አለልም እኔ የፌደራል መንግስት አሁን የትግራይን ህዝብ የማጥፋት አጀንዳውን ሙሉ ለሙሉ እርግፍ አድርጎ ትቷል የሚል እንትን የለኝም እንደዛ የሚል ማስተማመኛ አላገኘሁም ወደ ሻቢያ ስንመለስ ጥላቻ አለ አሚን ቂም በቀል አለ እንዲያድርገውናል የሚሉት ነገር አለ በጦርነት አሁን ለምሳሌ ባድመ ጦርነት የተሸነፈው ትግራዮች መርተው ኢትዮጵያን መተው አንኮታኮቱም ብለው ነው እንትን የሚሉት ከዛ ሲቀጥል ደግሞ በልጠውናል ባለማቀ በአጉራዊ በቀጠናዊ ጉዳዮች እናምናም በልጠውናል ሶ ኤክስትሪም ፍርሃት ተበልጫለው ማለት ጸጋዎችና ክብሮችን የመሻማት እነዚህ ነገሮች የፈጠሯቸው ግን መሆን የነበረበት የዛ ግልባጭ ነው በዚህ ደረጃ እንተን የምትለው ህብረተሰብ ፕሮቴክትድ እንዲሆን ነው መስራት ያለባቸው አሁን ወደ ልቦናቸው መመለስ አለባቸው ኢንፋክት ዳንቴል እንደማለት ነው ክሩ አንዴ ሲመዘዝ የሚበት ነው እንደዛ ነው ሆነው ትግራይ ላይ የዛ አይነት ጀነሳይድ ሲፈጽሙ ምንድነው ያተረፉት ኤርትራ እኮ ወደ 40 ምናምን ሺ ሰራዊት እኮ አልቋል ያማራ ኃይሎች ስፍር ቁጥር የለው ያለቀው መከላከያ ወደ ከ100 ሺ በላይ አንዳንድ ጊዜም 200 ሺ እንደዛ ወደ 300 ሺም ሊሆን ይችላል ተብሎ የሚገመት ሰው ነው ያለቀው ሶ አትርፈናል ብሎም ማሰብ የለባቸውም ነው የኔ እንትን ኢንፋክት ከጀነሳይድ ፍጻሜ በኋላ በአምሮ ራሱ ተቀርጾ የሚቀር የጥፋተኝነት እንትን ለዘመናት የሚከተል ነው ሶ መታረቅ ነው ያለባቸው ከራሳቸውም የትግራይ ህዝብ ደግሞ አይገባውም ይሄ ነገር ኢንፋክት የህዝብ ፕሮቴክት ማድረግ አለብን ወደሚል ነው ማለት እኔ ጦርነቱ እንትን ያላካባቢ ብዙ የሌላ ብሔር ተወላጅ በመከላከያም በምንም በፖለቲካው አመራር ያሉ ብዙ የትግራይ ተወላጅ ሚስቶች እንዳሏቸው አቃሉ ይሄንን ማስቀረት ይችሉ ነበር እነሱ ምክንያቱም ተወልደዋል ከትግራይ ህዝብ ጋር ይሄ መዋለዱ በነገራችን ላይ እዚ ላይ ነው ጥቁም ያም ያደርግ ከሆነ ግን ምንድነው አብረን ምንቀጥልበት ምክንያት ምንድነው ያልኩበት ጊዜው ነበር በጃችን ያለ ነገር ሁሉ መጠቀም አለብን ይህን ነገር ለማስቆም ተዋደን ተፈቃቅረን መከታና ተከላካይ የምናገኝበት ነገር ቢኖር እሰየው ካልሆነ ግን እነዚህ ነገሮች እያጡ እንደሆነ መንገር መቻል አለብን ለነዚህ ሰዎች አንዳንድ ጊዜ ሰው የሚያከብርህ የሚከባከብ የሚከላከል ዝም ብሎ መንከባከብና መከላከል ስላለበት ብቻ አይደለም እሱም የሚያሳጣው ነገር እንዳለ ሰላማዊ ትግልም አንዱ እንትን ነው ኢንፋክት ትግራይ ላይ ጦርነት ይካሄድ ነበር እዛ የነበራችሁ ወንድሞቻችን ይቻላችሁትን ህይወታችሁንም ምንም ሰጣችሁ አካላችሁን ጎድሎ ምናምን ታግላችኋል ህዝባችሁን ለማዳን በውጭ የነበረው ደግሞ በሰላማዊ ትግል ያለንበት ሀገር ያስለማይፈቅድልን መሳሪያ መያዝ አንችልም የሰላማዊ ትግል አንዱ እንትን አንድ ህብረተሰብ ለመጉዳት የተነሳ ሌላ አካል እሱም የሚያጣው ነገር እንዳለ ማሳየት ነው እዚህ ሀገር በንግድ ከሄድሽ ለምሳሌ ትልልቅ ተቋማት የሆነ ነገር ለመወሰን ሲያስቡ በስንት ጥፍ መከራ እንደሚያመጣባቸው ካወቁ አያደርጉትም ካደረጉት ደግሞ በአድማን በምንም ክሪፕል ነው የሚያደርጓቸው እጅ ነው የሚያሰጧቸው ሶ በእጅ ያለ ነገር ተጠቅመህ እጅ የማሰጠት ስራ በጀነሳይድ ወቅት በጣም አስፈላጊ ነው የፈለገ ክስ ይምጣ ከጀነሳይድ በላይ ወንጀል ሊሆን አይችልም የፈለገ ወቀሳ ይምጣ እነዛን ነገሮች በማድረጋቸው በምን ሞራላቸው ጀነሳይድ የፈጸሙ ሰዎች እንዴት ነው ስለዚህ የትግራይን ህዝብ የፈለገ ለምንድን ነው እንደዚህ ያደረጉት ብለን ምናምን እናነሳለን ለምንድን ነው በዚህ ደረጃ የጣሉት ማለት ግን ለጀነሳይድ መፈጸም እንትናቸው ግን ሊሆን አይችልም ግን መነሻው ምን ሊሆን ይችላል የሚለው ግን በተወሰነ መልኩ እነዚህ ነገሮች ሊሆኑ ይችላሉ የኛም የመከላከል እንትናችንም የራሱ አስተዋጽኦ አድርጎ ሊሆን ይችላል የሚል እንትን ነገር አለ አንዳንድ ጊዜ የምትወደጁ በልመና አይደለም ሰው ራሱን የሚያስከብረው በመለመን ብቻ አይደለም የመከላከል አቅም በመገንባት ነው ወዶ አይደለም አንዳንዱ የሚያከብረን በየትኛው ማለት የወደደ ወደደ ጥሩ ሁሉ ግን ወዶ አያከብርም አቅምሽ አጥቶ ደግሞ የሚያከብርሽ አለ ሶ አይ ቲንክ በዛ ደረጃ እንትን ማድረግ መቻል አለብን በዛ ላይ ደግሞ ትግራይ እናጠፋለን ብለው የተነሱ ሰዎች አሁን አገሪቷን ውስጥ እንደከተቷት ይያየ ነው ስለዚህ ስተት ነው ከዛ ስተት መመለስ አለባችሁ እዛ ላይ መሰራት አለበት ሶ በዚህ ደረጃ ለምን ጣሉ የሚለው ነገር በዚህ ደረጃ ራሳቸውን ለማውደምስ ለምን ገቡበት ተብሎ መታየት አለበት
ዩኒላተራሊ የትግራይ ጉዳይ ብቻ አድርገን አንወሰደው እነሱም ያጡት ነገር እንዳለ ማሳየት መቻል ተገቢ ነው ብየ ነው አሰው ጫፋ ያደረጉት አካላት በብዙ የትግራይ ተወላጆች ዘንድ ጥያቄን ያስነሳ ይገኛል እነዚህ ጫፋውን ያካሄዱ አካላት ወደ ህግ ይቀርባሉ ወይ ተጠያቂነት ይኖራል ወይ ምናልባት በሰላም ስም ተደረስብሶ እንዳይቀር ያውም የተካሄደ ያለው አካሄደ ጫፍጫፊዎችን ወደ ህግ ሲያቀርቡ አላየንም እስካሁን ድረስ የሰላም ስምምነቱ አንድ አመትን አስቆጥሯል እንደውም አልፎታልና ከህግ ጋር የተያያዘ ነገር ሲነሳ ተሰምቶ አያውቅም። ቅድም ማንስቻለሁ ተመድ ያቋቋመው የአጣሪ ኮሚሽን ነበረ፣ ስራውን አቋርጧል። ምናልባት በቀጣይ ይጀምራል አይጀምራል እሱ ሌላ ጥያቄ፣ ሌላ በሌላ ፕሮግራም የምናየው ይሆናል ማለት ነው። አንድ ያለው አጣሪ ኮሚሽን በትግራይ የተቋቋመ በነ ተባባሪ ፕሮፌሰር የማነ ዘር አይሚመራ የትግራይ ጄኖሳይድ ጥናትና ምርምር ኮሚሽን አለ። እሱ ግን ምን ያህል ነው እየሰራ ያለው ሚል በብዙ ዘንድ ቅሬታን ያስነሳል፣ ጥያቄን ያስነሳል። ምክንያቱም አሁንም እኔ እናንተ እዚህ በምንወያይበት ሰዓት ምዕራብ ትግራይ፣ ደቡብ ትግራይ፣ በኢሮፓ አካባቢ ወራሪ ኃይሎች አሉ። አሁንም ጄኖሳይድ እየተፈጸመ ነው ያለው። ይህ በትግራይ የተቋቋመ አጣሪ ኮሚሽን ወደ እነዚያ አካባቢዎች መሄድ አይችልም። ምክንያቱም አስጊ ሁኔታ ስላለ የሚሄድ ምቹ የሚባል ነገር ስለሌለ ማለት ነው። እና በእነዚህ ሁኔታዎች በሰላም ስም ተድበስብሶ ይቀራል፣ ጊዜ ባለፈ ቁጥር ሊረሳ ይችላል የሚሉ ስጋቶች አሉ። እና እዚህ ጋር ምን የምትጨምርልኝ አስተያየት ይኖርሃል? አይንክ የተጠያቂነት ጉዳይ እንዲሁም ዲተርሚኔሽን ራሱ በዓለም አቀፍ ደረጃ የትግራይ ጀነሳይድ መሆኑ ዲተርማይን የማድረግ ጉዳይ ጊዜ ሊወስድ ይችል ይሆናል እንጂ አይቀሬ ነው። ኢንፋክት እኔ የምመክረው በፌዴራልም ላሉት አጠቃላይ በኢትዮጵያ እንደ ሀገር ስልጣን እናለን የሚሉ የመወሰን እንትኑ በእጃችን ነው የሚሉ ሰዎች የመጀመሪያው ዙር የተፈጸመው ጀነሳይድ ተጠያቂነት ፍትህ ሳይረጋገጥ ሌላ አዲስ ወንጀል ውስጥ እንዳይገቡ ነው እኔ የምመክረው። አንድ በፕሪቶሪያ ስምምነት መሰረት ማድረግ የነበረባቸው ነገሮች ባለማድረግ፣ ቅድም ያልሽው አንቺም ወራሪዎችን በማስወጣት በረሃብም በመድኃኒት እጦትም በበሽታም እያለቀ ያለ ተፈናቃይ ወደ ቦታው ባለመመለስ ሌላ ወንጀል ነው። ኤትኒክ ክሊንዚንግ እኮ ኦልሬዲ ዲክሌር ተደርጓል። በነገራችን ላይ ኤትኒክ ክሊንዚንግ ዲተርማይን ተደርጓል። የምዕራብ ትግራይ ኤትኒክ ክሊንዚንግ እንደተፈጸመ፣ የዘር ማጽዳት ማለት ነው፣ እንደተፈጸመ ዲክሌር ተደርጓል። አሜሪካም አድርጋለች፣ የዓለም አቀፉ እንትንም አድርጓል። እና እነዚህ እንዲጸዱ የተደረጉ በመግደልም በማፈናቀልም ተፈናቅለው በየቦታ ያሉት ሬከርድ ይኖራል። በዛ ምክንያት በመፈናቀላቸው ምክንያት አሁንም ለሞት ለበሽታ እየተጋለጡ ነው ያሉት። ከቤት ንብረታቸው፣ ከቀያቸው፣ ከሀብታቸው፣ ከምግባቸው፣ ከኢኮኖሚያቸው ተነቅለው ነው ያሉት። ዝም ብሎ መፈናቀል ሲባል ብዙ ሰው የሚወስደው ከሆነ ቦታ ሄደ የሆነ ዳስ ድንኳን ሰርተ መኖር ምናምን ነው። በመሰረታዊነት ከኢኮኖሚ መነቀል ነው፣ ከማንነት መነቀል ነው፣ ከመጠለያ መሰረታዊ ነገሮች ከምታገኝባቸው ለመኖር መነቀል ነው። መልሶ ለመቋቋምና ለማገገም ጊዜ ይወስዳል። ሶ ምዕራብ ትግራይ ላይ የተፈጸመው ኤትኒክ ክሊንዚንግ አንድ ወንጀል ነው። አሁን ደግሞ እነዚህ ተፈናቃዮች በየቦታው ተበትነው በረሃብ በበሽታ እያለቁ ነው ያሉት፣ እየጠፉ ነው ያሉት። ሶ ሌላ ዙር የፕሪቶሪያው እንትን እንዲዘጋ በፕሪቶሪያ በመተግበር ስምምነቱ በመፈጸም እንዲዘጋ ይፈለግ የነበረው አዲስ ሌላ ዙር ነው እየከፈቱ ያሉት። ሶ ይሄ ነገር አይ ቲንክ ልብ ሊሉ ይገባል። ይሄ ምክሬ ነው። ይሄ ዝም ብሎ እየፈጸምን ምን እያደረግን እንቀጥላለን የሚባለው ነገር ምናልባት አሁን የትግራይ ሕዝብ ከፕሪቶሪያ ስምምነት በኋላ ጦርነት አይፈልግም። በነገራችን ላይ ከአሁን በኋላ የሚኖር ትግል በሰላምና በሰላም ብቻ ነው መሆን ያለበት ብዬ ነው የማምነው እኔ። ጦርነት የሚባል ነገር የትግራይ ሕዝብ ጦርነት የመሸከም ጫንቃም የለውም። ይህ ግን በትግራይ ሕዝብ ፍላጎት ብቻ የሚወሰን ግን አይደለም። ሲርበው ሲቸገር አንድ ሕዝብ ዝም ብሎ አይቀጥልም። ፍትህ ተጠያቂነት ሳይሰፍን ሲቀር ቁስሉ እያመረቀዘ እንትኑ አእምሮ ላይ የተፈጠረው ጠባሳ በተደጋጋሚ እያሰቃየው ሲቀጥል ያ ህዝብ ይመራዋል፣ ይከፋዋል። ያኔ የመሪ ወታደራዊ አመራር የፖለቲካዊ አመራር ውሳኔ አይደለም። ህዝብ እንደ ህዝብ ሲመራው ሲከፋው ሊያደርገው የሚችል ነገር እናውቃለን።
ስንቶቻችሁ ናችሁ በትግራይ ውስጥ ከሥራ መስራ ቤታችሁ ተነቅላችሁ ያለ ደሞዝ ቤተሰብ ይዛችሁ እንትን ያላችሁ ስንቱ ነው በእድሜ የገፋ አንደርላይን ኮንዲሽን ተጓዳኝ በሽታ ያለው የስኳርም የምንም የምንም መድኃኒት ይጠቀም የሚኖር ይሄ በመቋረጡ አንዳንዱ ህይወቱ አልፏል አንዳንዱ ደግሞ በአስቸጋሪ ሁኔታ ያለው ስንቱ ወጣት ነው ከትምህርት ተበትኖ በየቦታው አደገኛ ሁኔታ ውስጥ የሚገኘው እነዚህ ሁሉ ቀጣይ ናቸው እየቀጠሉ ነው ያሉት ይሄ የሚቆምበት ሁኔታ ካልተፈጠረ ሬዚስታንስ ተመልቶ መምጣቱ አይቀርም ትግራይ ላይ አንተ በትክክል ስጋቶች ታዩሃል ተደረሰው ይቀራል የተደጋጋሚነት ጉዳይ ይታዩኛል በተደራጀ መልኩ በሌላም በዚህም በዩ በዛም መታገሉ አይቀርም ህብረተሰቡ ሲመረው ሲከፋው በዲዲአር ፈንድ መጥቶ ተሰናብቶ ወደ ሰላማዊ ኑሮ ይመለሳል የተባለው ሰራዊት የተወረረ የትግራይ መሬት ይያለ ትጥቅ ይፈታል ማለት ዘበት ነው ምክንያቱም ፕሪቶሪያም ያ እንትን ይሰጣዋል ያ ሊቨሬጅ ይሰጣዋል ፕሪቶሪያ ትጥቅን ፈታው የሚለው የትግራይ ህዝብ ከደህንነት ከስጋት ነጻ ሲሆን የተወረረ መሬት ሲመለስ ነው የሚለው ይሄ ወጣቱ ቲዲኤፍ ብቻ ሳይሆን አመራሮቹንም ይመለከታል አመራሮቹም ዝም ብለው ሰራዊት አይበትኑም ዝም ብለው ትጥቅ አይፈቱም ሰራዊቱን ለመበተን በትክክለኛው በፕሪቶሪያው ስምምነት ሳይሆን በፕሮፓጋንዳ በጥላቻ መሪዎቹን በማንቋሸሽ የሚደረግ ጥረት አለ እና ቃልን በደንብ ይሄንን በነገራችን ላይ ኢቭን የትግራይ ተወላጆችን ጭምር በመጠቀም ማለት ነው በዚህ የሚጠቀም ከዚህ በዚህ ሂደት የሚያመልጥ ነፃ የሚወጣ የሚመስለው የትግራይ ህዝብን በዚህ ተዳክሞ እጅ ይሰጣል ብሎ የሚያስብ አካል እየተሳሳተ ነው ሌላ ዙር ወንጀል ውስጥ ነው እየገባ ያለው ያለፈው ወንጀል አልበቃ ብሎ ማለት ነው እስቲ አሁን ደግሞ ስለ በትግራይ ላይ ስለተጋረጠው ከፍተኛ የሆነ የርሃብ አደጋ እናንሳና በትግራይ ላይ እንደምታወቀው ከፍተኛ የሆነ የርሃብ አደጋ ተከስቷል በርካቶች ህይወታቸውን እያጡ ነው ያሉት በርካታ ህጻናትም በዚሁ የተነሳ ከትምህርት ገበታቸው ውጪ ነው ያሉት ከቶክስ ያመለጠው ከጦርነት ያመለጠው ህዝብ አሁን በርሃብ አደጋ እየረገፈ ነው የሚገኘው እና የፌዴራል መንግስት ደግሞ ቀድሞ ተጀምሮ ያገኛል ይህንን ነገር እውቅና ነስቶታል በትግራይ ላይ የተፈጠረውን ርሃብ በጣም ቀላል እንደሆነ ከመንግስት ቁጥጥር ውጭ እንዳልሆነ ነው በዓለም አቀፍ ተቋማት እያሰራጨ የሚገኘው መሬት ላይ ወርደን ስታየው ግን እስካሁን ድረስ በረሃብ ለተጎዱት ዜጎች በትግራይ ከሚሰበሰብ አንዳንድ እርዳታዎች ውጭ በፌዴራል መንግስት ምንም ዜሮ በሚባል ደረጃ ነው ያለው እንቅስቃሴ እርዳታ እየገባ አይደለም በሚፈለገው መጠን እና እንዴት ታየዋለህ ይሄ ምንን ያመላክታል የፌዴራል መንግስት ምታ ምንን ያመላክታል ትላለህ አንዱ የፌደራሉ መንግስት ችግር ፖሊሲው ነው ረሃብ ኢዝ ኤ ስቴት ፖሊሲ በጣም አደገኛው ፓርቲ ነው አይ ቲንክ ከዚህ መውጣት አለባቸው አንድን ህዝብ አስርበን እንጨርሰዋለን እጅ እንዲሰጥ እናረጋዋለን ደርግ ካም በፊት ያ ባለማድረጉ ነው የተሸነፈው የሚል እጅግ ያበደ ፖሊሲ አላቸው ከዚህ መውጣት አለባቸው ሲጀመር ሬዚስታንስ ያመጣል ይሄ በሰላም ወደ መንግስት መስሪያ ቤት ተመልሶ ስራ እየሰራ ልማት ሪኮንስትራክሽን ሪቢልዲንግ ውስጥ ገብቶ ወደ ትምህርት ተመልሶ ወደ ምናምን ወደ ነባራዊ ሁኔታ ወደ ሰላማዊ ህይወት ተመልሶ ራሱን መቀየር የሚችል ወጣት አለ በትግራይ ያምናል በዛ ይሄ ሳይሆን ቀርቶ በረሃብ እንደሚፈጁት ካወቀ ግን እጁና ግሩን አጣምሮ በረሃብ ይሞታል ማለት አይደለም ቢያንስ ሬዚስታንስ ይኖራል ያንን ሬዚስታንስ ጆይን አድርጎ እንደ መከላከያ ወይም እንደ ሀገር መንግስታዊ ተቋም በጀት ላይ ኖረው ደሞዝ ላይ ኖረው ልብስ ላይ ኖረው ጫማ ላይ ኖረው ይችላል ነገር ግን ከመሞት ህዝቤ በተለይ ደግሞ የራስ የግል ብቻ ሳይሆን የትግራይ ህዝብ እንደ ህዝብ ይሄ መሰለ ኩሩ ህዝብ ጠፋ እንዲባል አልፈልግም ብሎ ሬዚስታንስ ሊጀምር ይችላል ማንም ይምራው ማንም አሁን ያለው የፖለቲካም የወታደራዊ አመራሮች ፈለጉትም አልፈለጉትም ኢንፋክት እነሱ ምን ማለት አለባቸው ህዝባችን እያስቸገረን ነው ከዚህ በላይ መታገስ አይችልም የፕሪቶሪያ ስምምነት መተግበር አለበት የተወረሩ የትግራይ ግዛቶች ተመልሰው ተፈናቃይ ወደ ቀዩ ቢመለስ እኮ ናይል ትግራይ ላይ ያለው ረሃብ በብዙ እጥፍ ይቀንሳል እርዳታ ወደ ትግራይ ማድረስ ያለማቀፍ እንትኖች
የሰለቻቸው እርዳታ መስጠት እነሱም ፋታ ያገኛሉ። እነሱም በዚህ ነው መነገር ያለበት። እርዳታ ስጡን ብቻ አይደለም እርዳታ ስጡን ይያል መኖር እንደማንፈልግም መንገር አለብን። እኛ ኩሩ ህዝቦች ነን። ሰርተን አመርተን መብላት እንችላለን። ኢንፋክት አሁን ያለው ጀነሬሽን እርዳታ እንዲሰፈርለት የሚፈልግ ጀነሬሽን አይደለም። ሰርቶ መኖር የሚፈልግ አመርቶ ራሱን መቀየር አገሩን ህዝቡን መቀየር የሚችል ጀነሬሽን ነው። እርዳታ ማይፈልግም ስደትም ሰው ሀገር ሄዶ እንትም ማለትም አይፈልግም። ኩሩ ወጣት ነው ትግራይ ላይ ያለው ወጣት። ይሄ ደግሞ በቲዲኤፍ ስር ታቅፎ አስመስክሯል። ዲሲፕሊንድ ነው። ይሄ ወጣት ግን በረሃብ አሁንም እንቀጣዋለን የሚል ስርዓት ሆኖ በየቦታው ወንጀል ውስጥ እየገባ እየጠፋ እየተሰደደ ያልቃል የሚል ሚስካልኩሌሽን ይዞንትን ካሉ ግን ሚስካልኩሌሽናቸው ሚስካልኩሌሽን እንደሆነ ግን ሊያሳያቸው ይችላል። ስለዚህ የጄኖሳይዱ አንድ ተቀጥያ ነው ያልከኝ። ሁለተኛ ምዕራፍ ነው እኮ ፌዝ 2 ጄኖሳይድ ነው ያለነው። በነገራችን ላይ አሁን ዝም ብዬ ክሊየርሊ ልንገርሽ፣ አሁን ያለው ትግራይ ውስጥ ሁለተኛ ክፍል ሁለተኛ ምዕራፍ የዘር ማጥፋት የጄኖሳይድ ነው። በረሃብ ማለት ነው። ከጥይት የተረፈው በረሃብ በመድኃኒት እጦት። አገልግሎቶች ራሱ እኮ ትግራይ ውስጥ እንደተቀረው ኢትዮጵያ ነው እንዴ? አይደለም እኮ። ስለዚህ ይሄ ህዝብ ኢትዮጵያዊ ነህ ትግራይ አገር የሚባል ነገር ተው አይደል እየተባለ ያለው ፕሪቶሪያ እንደዛ አይደል የሚለው? ኦኬ፣ በህገ መንግስቱ መሰረት እንደ አንድ የኢትዮጵያ አካል ተገቢ የሆነ የተቀረው ኢትዮጵያ እንደሚያገኘው ማግኘት አለበት። ተገቢ የሆነ ነገር አገር የምታቀርበው ሪሶርስ ካለ ያቀርብ። ዓለም አቀፉ ማህበረሰብ የሚሰጠው ያለማደናቀፍ መስጠት ህጎችና ምናምን አሳሪ እንትኖች በማስቀመጥ ሳይሆን ያንኑ በመልቀቅ ተፈናቃዩ ተመልሶ ወደ ቀየው ከእርዳታ ሰፈራ መቀበል ወጥቶ ራሱ አመርቶ እንትን እንዲል። ምዕራብ ትግራይ ብቻ የተፈናቀለው ህዝብ ወደ ቀየው ቢመለስ ትግራይ መሸከም ይችላል፣ በሀብት ማለት ነው፣ በሪሶርስ። አሁን እኮ ከምዕራብ ትግራይ የተፈናቀሉ በጣም ትልቅ ሀብት የነበራቸው ተጋሮች ለማኞች ሆነዋል። ከዚህ መውጣት ያስፈልጋል። ትግራይን በማስራብ አንበረክካሉ የሚለው ፖሊሲ ወደ ሰገባው ይመለስ ያሴፍ። ከዛ በኋላ እንዴት አድርገን ፕሪቶሪያ በትክክል ተተግብሮ እንዴት አድርገን ራሳችንን መመገብ እንደምንችል ማሳየት አይከብደንም። እንደ ትግራይ ኢንፋክት ለሀገራዊም ለቀጠናዊም እንትን አስተዋጽኦ እናደርጋለን። ምዕራብ ትግራይ ላይ ይመረት የነበረ ምርት በዓለም አቀፍ ገበያዎች ላይ የሚቀርብ የነበረ ምርት ነው። አሁን ይሄ ምርት የለም። ልንገርሽ፣ እኔ ራሴ ስለማውቀው ነው። ዓለም አቀፍ ገበያዎች ኢንክሉዲንግ ሬስቶራንቶች ጋር ይደርስ የነበረ የአሜሪካ ሬስቶራንቶች ጋር ይሸጥ የነበረ የምዕራብ ትግራይ ምርት አሁን የለም። ምዕራብ ትግራይ ራሱ አሁን በምን ሁኔታ ነው ያለው ካልሽኝ፣ በፊት ጸጥታው የተረጋጋ ህጋዊ ንግድ የሚካሄድበት ነበረ። አሁን ድል ያለ የህጋዊ የህገወጥ እንትን ሰዎች ዝውውር የኮንትሮባንድ ኤሪያ ሆኗል፣ የፍጅት ቦታ ሆኗል። ሶ ከዚህ መውጣት ከተቻለ የትግራይ ህዝብ ለራሱ ብቻ አይደለም ለሀገር ጸጋ ይሆናል፣ ለቀጠናውም ጸጋ ይሆናል፣ መረጋጋትም እንትን ይላል። 27 ዓመት ያ ነው እስከነ ጉለቶቹ ያንን ነው ማሳየት የተቻለው። ሶ ያ አቅም ለምንድን ነው ኢትዮጵያ መልሳ መጠቀም የማትፈልገው? ለምንድን ነው እንደ ስጋት የምታየው የትግራይን ህዝብ? ምን ስላደረገ? ስለዚህ ይሄ የተዛባ የስቴት ፖሊሲ መቀልበስ አለበት። ይሄ ደግሞ ማድረግ የሚችሉት ስልጣን ላይ ያሉት ሰዎች ናቸው፣ ኢንክሉዲንግ ጊዜያዊ አስተዳደሩ የትግራይ ማለት ነው። በእንደዚህ አይነት ሁኔታ መቀጠል ከባድ ነው ማለት መቻል አለበት። ስለዚህ ረሃቡ በጣም በጣም አስከፊ ሆኗል። ከሰባ ሰባቱም ረሃብ በከፋ ሁኔታ ስለማውቀው ነው። ምክንያቱ በሰባ ሰባቱ እኮ ይህን ያክል አይዲፒ አልነበረም በትግራይ። ኢንፋክት የህዝብ ቁጥሩም የዚህን ያክል አልነበረም በዛን ወቅት። አይዲፒ ብቻ አሁን የዛን ጊዜ የትግራይ ህዝብ ብዛት ይሆናል። በዛ ላይ እርዳታ ይገባ ነበር። 77 የትግራይ ህዝብ ረሃብ እንዳይታወቅ እንዲሸፈን የሚደረገው ጥረት አሁን ይብሳል። በወረራ ስር ያሉት አካባቢዎች ኢሮብ አሁን እርዳታ የሚባል ነገር ካዩ ስንት ዘመን ነው? ኮምፕሊትሊ ከትግራይ ጋር እንትን የላቸውም፣ ተቆራርጧል።
ምንም አይነት አገልግሎት አያገኙም። እየታፈኑ እየተወሰዱ የሚገደሉ ቁጥር ስፍር የለውም። ሶ በእንደዚህ አይነት ሁኔታ ውስጥ ነው ያለው ህዝቡ። ምዕራብ ትግራይ ላይ ያለው ህዝብ አናቅም በምን አይነት ሁኔታ እንዳለ። ደቡብ ትግራይ ላይ እንደዛ የማንነት የማስቀየር ዲሞግራፊክ እንትን የመቀየር ስራ እየተሰራ ነው ያለው። የፉድ ሴኩሪቲ ጉዳይ ምን ሊሆን እንደሚችል አስብ። በእንደዚህ አይነት አስቸጋሪ ሁኔታ ነው ያለው። ዓለም አቀፉ ማህበረሰብ ይህንን እንዲያውቅ ማድረግ የጊዜያዊ አስተዳደሩ ዋናው ስራው ሊሆን ይገባል። የአገሪቷ ህልውናም ይገደናል የሚሉ ሰብአዊነትም ይመለከተናል የሚሉ አካላት ትግራይ ላይ የተከሰተው ረሃብ በአፋጣኝ እንዲፈታ በዚህ በትንንሽ አቅሞች በሎካል አቅሞች በመዋጮ በምናም ለመፍታት የሚደረግ ጥረት አለ። ያንን እኔ አንደርማይን ማድረግ አልፈልግም። የተቸገረው ሰው ነው የሚያውቀው። ያችም ቀላል እንዳልሆነች በሱ ቦታ ሆኜ እኔ ይህ ምን ዋጋ አለው ልል አልችልም። ትንሽም ብትሆን እርስ በራሳችንም ተረዳድተን የምናደርጋት ትንሽም ህይወት ማቆያም ጥሩ ጠቃሚ ኤፈርት ነው፣ ተገቢ ተግባር ነው፣ መቀጠል አለበት። ነገር ግን በዘላቂነት በአጠቃላይ ያለ ችግር ለመፍታት የችግሩም ስፋት ግምት ውስጥ በማስገባት አይ ቲንክ መጠነ ሰፊ ሞቢላይዜሽን ይጠይቃል። ዓለም አቀፍ ድጋፍ እንደገና ደግሞ ወደ ማምረት መሸጋገር ይጠይቃል። ያ ደግሞ የፕሪቶሪያን ስምምነት መተግበር፣ ተፈናቃዮች ወደ ቀያቸው መመለስ፣ አጠቃላይ የትግራይ የመልሶ ግንባታ እንትን ማፋጠን ይጠይቃል። ወደዛ ለመግባት አይ ቲንክ ዳተኝነት ይታያል። ኢንፋክት ሌላ ዙር ወንጀል ነው ወደ መፈጸም ነው እየተገባ ያለው። መልካም እንግዲህ አቶ አሉላ፣ እኔም ጥያቄዎችን እያገባደድኩኝ ነው ያለሁት። ነገር ግን ጥያቄዎቻችንን ለመቋጨት ያህል ቅድም አንስተናቸዋል። በተለይ ከአምስት ዓመት ወዲህ ሀገሪቷ አይታ የማታውቀው ግጭት ውስጥ ነው ያለችው። የእርስ በርስ ግጭት አለ። አሁን ኢትዮጵያ ውስጥ ሰላም የሚባል አካባቢ የለም። እዚህ ቦታ ነው የተሻለ ሰላም የሚባልበት ቦታ የለም። ሁሉም አካባቢ ግጭት አለ፣ መጠኑ ይለያይ እንጂ ሁሉም ቦታ ጦርነት አለ። የንጹሐን እልቂት ዜና መስማት በየቀኑ እየተለማመድ ነው ነው በፊት አንድ ሰው ሁለት ሰው ሞተ ሲባል አጀንዳ ይሆን ነበር። አሁን መቶ ሰው ሁለት መቶ ሰው አንድ ሺህ ሰውን ቢሆን ለምደነዋል፣ አጀንዳ ማናደርገውን ሞትን እየተለማመድን ያለ ነው። ከዚህም ተነስተው ነው በርካታ ፖለቲከኞች ሀገሪቱ እየፈረሰች ነው የሚለዋሉ፣ ፈርሳለች የሚሉም አሉ። መንግስት እኮ ያለው 4 ኪሎ ቤተ መንግስት ውስጥ ነው እንጂ ህዝቡን መታደግ ያልቻለ መንግስት ህዝቡን የሚጨፈጨፍ መንግስት አይደለም የሚሉ አሉ። እና ምናልባትም አንተ ደግሞ በተለያዩ ሚዲያዎች ላይ ስትናገርም ሰማለው፣ በተለይ ብሔራዊ መግባባትን ካልተሳሳትኩኝ እና አማራጭ ከሚያነሱት ፖለቲከኞች ውስጥ አንዱ ነህ። እና አሁን ገብተንበት ካለንበት አዘቅት ለመውጣት ምን ቢደረግ የተሻለ አማራጭ ነው ትላለህ? መጀመሪያ ቅድም ረሃብ የስቴት ፖሊሲ ብዬ ገልጨው ነበረ። ጀነሳይዳል እንትን የስልጣን ማስቀጠል፣ ያው ሀገር ማስቀጠል፣ ህግ ማስከበር ምናምን ተብሎ ነው የሚገለጸው። ሳይንሱም እንደዛ ነው የሚለው። ጀነሳይድ ፈጻሚዎች ጀነሳይድ እየፈጸምን ነው አይሉ። አገራዊ ተልእኮ እየፈጸምን ነው፣ አገር እያስቀጠልን ነው፣ ህግ እያስከበርን ነው ምናምናምን ነው የሚባለው። ከዚህ ስቴት ፖሊሲ መውጣት ያስፈልጋል። መንግስት እንደ መንግስት ከዚህ እብደት መውጣት አለበት። አይ ቲንክ በአገር ብቻ ሳይሆን በግለሰብ በፋሚሊ ደረጃ አሁን ቤተሰብ አሉሽ፣ ቤተሰብ አሉኝ፣ በግል ያለሽ አቅም፣ በቤተሰብ ደረጃ ያለ አቅም፣ ለዛ በግል ያለሽ አቅም ተጨማሪ እሴት፣ ተጨማሪ አቅም ሆኖ በግል የምታደርጊያቸው ጥረቶች የሚያጥሩሽ ነገሮች የሚያሟላልሽ ከሆነ ነው የቤተሰብ ቫሊዩ ማተር የሚያደርገው። ያ ነው በሰለጠነው ዓለም እንደዛ ነው። በህዝቦች መካከል በተለይ እንደ ኢትዮጵያ ያሉ ህብረ ብሔራዊ፣ ህብረ ሃይማኖታዊ፣ ህብረ ፖለቲካዊ የሆኑ ሀገሮች በተለይ በህዝብ ደግሞ ስንመጣ እንደ ብሔር እንደ ህዝብ ስንመጣ ለምሳሌ የትግራይ ህዝብ ትግራዋይ ሆኖ የሚሰራቸው እንደ ትግራይ ህዝብ ሆኖ የሚሰራቸው ነገሮች እንዳሉ ሆኖ እንደተጠበቁ ሆኖ አገር ግን የአገር አቅም የተሰባሰበ አቅም ያስፈልጋል በሚልበት ሁኔታ ያ አገር አለኝተኝነት፣ መከታነት የማይታይ ከሆነ የአገር ፋይዳው አንድ አገር ሆኖ መቀጠሉ ፋይዳው እያነሰበት ነው የሚሄደው።
ትግራይ ላይ ሲሆንማ ያ ነገር ኦልሞስት ሞቷል ሶስት አመት ሙሉ አገር ሊያቀርበው የሚችል ፕሮቴክሽን መከታ ከጥቃት ከውጭም ከምንም ከምንም የለም አገር ልሰጠው የሚችል ያገር ሀብት በጋራ የተገነባ ሀብት ልታቀርባል ቻለችም ኢንፋክት የራሱ አቅምም ነጥቀዋለች እንደ ህዝብ ራሱን ሊያተርፍበት የሚችል አቅም ባንክ በመዝጋት ስራ በመቋረጥ ይሁሉ ነገር ተፈጽሟል ሶ የጋራ የሆነ አብረን ምን ፈጥራቸው አቅሞች ሞር ቫልዩ እንዲኖራቸው የማድረግ ስራ ነበር ሲሰራ የነበረው ያፈነገጠው ይሄ ገነጠላለው አገርን ፈልገው ምናምን የሚል የነበረው 83 ለምሳሌ ኢህአዲግ ሲመጣ ከ27 አመት በኋላ ያ ነገር ቀንሷል ለምንድን ነው ሲባል በጋራ ሆነን ምን ገነባቸው በጋራ የጋራ ምንላቸው እሴቶች እንጂኮ አገርኮ ዝም ብሎ ከሰውነት ጋር ከራስ ጋር የሚጣበቀ ነገር አይደለም አንድ ሰው ራሱን ሊከድ አይችልም ቋንቋው ማንነቱን ሊተው አይችልም አገር ግን ሊቀየር ይችላል ምክንያቱም አንድ አገር ተገቢ የሆነ ክብር ተገቢ የሆነ እንክብካቤ ተገቢ የሆነ ፕሮቴክሽን ማይሰጠው ከሆነ ሲጀመር መኖሩም አለመኖሩም ያን ያክል ትርጉም የለውም ለሱ ስለዚህ በኢትዮጵያ እየተፈጠረ ያለው ያ ነው የጋራ እሴቶች ተነደዋል ሶሻል ፋብሪክም የሚባል ነገር የለም ወድሟል አገር ሊሰጠው የሚችል ከለላ አይደለም ከውጭ የውጭ ጋብዞ የሚያስጠቃበት የሀገር ሀብት ደግሞ የገዛ ሀገር ዜጋን ለማጥፋት የሚውልበት ሁኔታ ነው የተፈጠረው ሶ ይሄንን ሀገር በዚህ ደረጃ እየተቀመኝ ነው እየተንከባከበኝ እየተከላከለኝ ነው የሚል ህዝብ ነው እየበዛ ያለው ወይስ የሀገር ኖርም አልኖርም ምንም እየተቀመኝ አይደለም የሚል ነው ይሄ ነው ሀገራዊ መግባባት እርቅም ምንም ሊያመጣ የሚችለው ከዚህ በመነሳት ነው የሀገር ተስፋ እየቆረጥኩበት ነው የሚል ዜጋ መንግስት የለም የሚል ዜጋ ወጥቶ መግባት ከብዷል ወልዶ ማሳደግ አልተቻለም ለፍቶ ግሮ ጥሮ መቃም መብላት መገብ አልተቻለም ያፈሩትን ሀብት ማፍራት አልተቻለም ዜግነት ክብር አጥቷል ረክሰናል ባለም አቀፍ ደረጃ ስማችን ጎድፏል ዲፕሎማሲያችን ዘግቷል በሁሉም ሀገሮች ጣላት ተደርገን ታይተናል በፊት እንገዳደራቸው የነበሩ ሀገሮች ለመገዳደር ከጎናችን እናሰልፋቸው የነበሩ ኃይሎች ከነዛ ሀገሮች ጎን ሆነው አላው ይሄ ሁሉ የዚህ ሁሉ ድምር ውጤት ነው በዛ ላይ ደግሞ አገራዊ መግባባት እርቅ ብሔራዊ ምናምን የሚባሉት ነገሮች ፕላትፎርም ይጠይቃሉ አንዱ ፕላትፎርም ሰላምና መረጋጋት መኖር አለበት በአገር ጦርነት እየተካሄደ እየተዋጋን የምክክር ኮሚሽን የግርግር ኮሚሽን ቢባል ምንም ትርጉም የለውም በዛ ላይ የፍትህና የተጠያቂነት ጉዳይ በጣም ክሪቲካል ነው እዚህ ላይ ኢትዮጵያ ያለፉ የተፈጸሙ ወንጀሎች ባለም አቀፉ እንትንም እንዳይል እንዲቋረጥ ተደርጎ አሁን ደግሞ ተጨማሪ ሌላ ወንጀሎች እየተጨመሩበት ፍትህና ተጠያቂነት ባልሰፈነበት እንዴት ነው መግባባትና እርቅ ሊመጣ የሚችለው? አይቻልም ግን አይደለም። እነዚህ ነገሮች እርግፍ አርጎ በመተው ጀነሳይዳል የሆነው ፖሊሲ እርግፍ አርጎ በመተው ዜጎች ኢንፋክት የጋራ ሀገር መኖሩ የጋራ ተጨማሪ ፕሮቴክሽን ነው የሚሰጠን ተጨማሪ አቅም ነው የሚሆነን አገሪቱ ለታቀረው የምትችል ሪሶርስ እንድንጠቀም እንድንካፈል እድል እየፈጠረልን ነው ምናልባት ይሄ ነገር ተፈጻሚ ቢሆን የአማራ የትግራይና የኦሮሞ ሊቃን ሚና ምን መሆን አለበት ይላል የነዚህ ሊቃን ሚና ትልቅ ነው ምንም ጥያቄ የለውም በተለይ ሶስቱ እነዚህ ትግራይ አማራ እና ኦሮሞ በጣም ወሳኝ እንትናል አሁን ችግር የሆነው ምንድነው አገር ቤት ፍራአቱ እንደዚህ አይነት ትብብሮች እንዲኖሩ አይፈልግም ምክንያቱም ተገዳዳሪዎች ይፈጠራሉ ነው አንዳንዴ ግን ይገርመኝ ፍራአቱ የሚሰራቸው ነገሮች እንዲፈጸሙለት ጠንከለት ተግቶ የሚሰራ ሰው አለ ለምሳሌ ባንድ ወቅት ካቶልደቷ ያለው ጋር በነበረው ውይይት ይመስለኛል
ለምን ነው እኛ ለማቀፍ ማህበረሰብ ምን ጠይቀው ለርዳታም ለህግም ለተጠያቂነትም ለፍትህም እኛ ራሳችን ለምን አናረጋው ለስርዓቱ ነው የሁሉ ችግር ምንጭና ስርዓቱን ተባብረን እንትን ለምን አንልም ብሎ አቀርቦ ነበር ባንድ ውይይት የተሳተፈበት ማለት ነው ምንድነው ያልኩት ይሄ እንዳይሆንማ ወደ ሌላ እንደነሄድኩ እየተገደነ ያለ ነው አገር ምን ነው የጋራ ምን ነው ነገር ሆን ተብሎ ተነዷል ስርዓቱ by any means resistance ይሆናሉ ብሎ ያሰባቸው ነገሮች ለማደናቀፍ ሁሉንም አይነት ስልት እየተጠቀመ ነው ለምሳሌ ያማራና የትግራይ እየተቀራረቡ ነው ጥሩ አይነት ግንኙነት ተጀምሯል ብሎ ባሰበ ጊዜ የሚያደርጋቸው ነገሮች የታወቁ ናቸው ፕሮፓጋንዳው ይቀልጣል እንዴት ብላችሁ ትታረቃላችሁ እንዴ ያደረጋችሁ አይደሉም ወይ እንዴት ያደረጋችሁ የለም ወይ ወደሚል ነው የሚገባው ሰው በእንደዚህ አይነት ሁኔታ እንዳይቀጥሉ ውይይቶቹ መቀራረቦቹ እንዳይኖሩ የጋራ ትግል እንዳይኖር እንትን ይላል የመረት ጉዳይም ያመጣዋል ትግራይና አማራ ተቀራረቡ ሊወያዩ ነው ከተባለ እንዴ ሊታረቁ ነው ስለዚህ የማይታረቁ የማስኖ ጉድጓድ በይበልጥ ጥልቀቱ መጨመር አለበት አንድ አማራ ተወላጅ ባለፈው ከነዚህ ከቦጭ ሀገር የፋኖ እንትን አስተባባሪ ነን የሚሉ በሆነ አጋጣሚ ተገናኘን ሰላም አለኝ ከዛ ምን አለ ግን ህዝቡ ያው የተለመደው ነገር አለ ህዝቡን አቀራርቦ እንደዚህ እንደዚህ አይነት ጥሩ ነው ግን ሁለት ነገር ልጠይቅህ አልኩት አንድ ስርዓቱ እኔ እናንተ መገናኘታችን እንዳንገናኝ እንዳንተያይ ነው እየሰራ ያለው ስለዚህ ስርዓቱ ጥላቻው በሚገባ እንተና ላርኩትም ስለዚህ መጨመር አለብኝ ሊል ነው ሶ ይሄንን ለመቋቋም ዝግጁነቱ አለ ሆ ያቀሙ ነው ተነክስ ላይ እንደዛ እንደሚደረግ ስለማቅ ነው ሁለተኛ አንተ የመጣህበት ህብረተሰብ ከኔ ጋር መገናኘት ራሱ ጥሩ ጎሽ ደጋረጋችሁ ወደ እርቅ ወደ ሰላም ልትወስዱን ነው ህዝቡን ልታቀራርቡ ነው የሚለው እንዴት ከሱ ጋር ታየህ ብሎ ነው አንተ ላይ ፕሮፓጋንዳ የሚከፍተው ነው ያሉት ይሄ አቶ ልደቱንም በተደጋጋሚ ነግሬዋለሁ አፈልደቱ በጣም ጥሩ ሰው ነው ለትግራይ ህዝብ በጣም እንትን ያለ ሰው ነው በጣም ማከብረው ሰው ነው ነገር ግን ያ ተወልደቱ ኤፈርት ግን በብዙዎች ሲደገፍ ያየነው ነው አይደለም ሶ ያ መቀየር ግድ ይላል አማራም በአማራ በኩል ይሄንን ይስራበት ትግራይም በትግራይ በኩል ይስራበት ኦሮሞውን እንደዚህ ያንን መቀየር ከቻሉ በህብረተሰባቸው በጋራ ሆኖ መስራት ቀላል ያደርገዋል በጣም አመሰግናለሁ ለነበረን ቆይታ አቶ አላ ቲቢኤስ ቲቪ የኛ ቴሌቪዥን ጣቢያ በትግራይ ማዕከል አድርጎ የተቋቋመ የግል የመጀመሪያ በትግራይ የተቋቋመ የግል የቴሌቪዥን ጣቢያ ነው። በቅርቡ ወደ ሳተላይት ወጥተን ስርጭት እንጀምራለን። ለህዝብ ተደራሽ እንሆናለን። በሳተላይት እንመጣለን ማለት ነው። እና ስለ ቲቢኤስ ሰምተህ ነበረ? እና ትግራይ ላይ ደግሞ እኛ አማራጭ ሚዲያ ሆነ ነው የመጣን ያለ ነው። እና ትግራይ ምን አይነት ሚዲያ እንዲኖራት በተለይ አንተ ደግሞ ለበርካታ ጊዜያት በሚዲያ ላይ ስትሰራ ነበረ። ቅድምም ገልጫዋለሁ ቴሚሽ ላይ የነበረህን አስተዋጽኦ በብዙዎች ዘንድ የሚነሳ ነው። እና ትግራይ አማራጭ ሚዲያ መብዛቱ ላይ ምን አስተዋጽኦ ይኖረዋል? ህብረተሰቡ ምን አይነት ሚዲያ ብንሆንስ ትመኝልናለህ? መልካም ቶሎ ብላችሁ ሳተላይት ይሄ ሁሉ የተነጋገር ነው። በሳተላይት በእያንዳንዱ የትግራይ ገበሬም የትግራይ መንደርም ውስጥ መግባት አለበት። ስለዚህ ወደ ሳተላይት በፍጥነት እንትን እንድትሉ አማክራለሁ። መኝላችኋለሁ ቶሎ አቺቭ እንድታረጉት። ሚዲያ በጣም አስፈላጊ ነው። ያው እንደምታውቂው እኔ በተለይ ከቅርብ ጊዜ ወዲህ ለአስር አመታት በዚህ በትግራይ ፖለቲካ በትግራይ ጉዳይ ላይ እንትን ብያለሁ። በጣም ከተኮርኩባቸው ነገሮች ሚዲያ ማህበረሰብ እንትን ማደራጀት በቦጭ ያለው ማለት ነው ዲያስፖራው። ሶስተኛው ደግሞ በዚህ በጀኖሳይድ ጉዳይ ያለማቋረጥ ያለመታከት ይሄንን ነገር አድቮኬት በማድረግ ነው። ስለዚህ ከነዚህ ሶስቱ እንትን ከበላቸው ነገሮች አንዱ ያው የሚዲያ ነገር ነው። እና ሚዲያዎች ሲቋቋሙ ሲሰፉ ሲጠናከሩ በሙያው ባላችሁ ሰዎች ሲሰሩ የበለጠ እንትናቸው እየጨመረ ሲሄድ ላይክ ደረጃቸው ከፍ ያለ ፕሮፌሽናሊዝም እንትን ያለ ሲሄድ በጣም ያስደስተኛል። እና በርቱ እንደዛ አይነት ምልክቶችም ስላየው ያንን አጠናክራችሁ መቀጠል አለባችሁ ማለት። ሌላው ዓለም ያደረገው ነገር ማድረግ አያቀተንም። ሞያው አለ፣ ወጣቶች አላችሁ፣ በጣም ስራችሁን የምትወዱ። ከሁሉም በላይ ጋዜጠኝነት ፓሽን ስራውን መውደድ ይጠይቃል ከልብ ማለት ነው። በቃ አገኘሁም አጣሁም በቃ ይሄ ሞያ ከልቤ በቃ ከሌላ እንትን ጋር አላየውም አያይዤ
ይሄ የሚሰጠኝ እርካታ አለ ብሎ የሚያምን ሰው ከቴክኒኩም ከጋዜጠኝነቱም በሁሉ ዘርፍ ማለት ነው ያላችሁ ሰዎች በአመራሩ ማኔጅመንቱም ጭምር የዚህ አይነት ፓሽን ካለ ትልቅ ቦታ መድረስ ይቻላል። ትልልቅ ሚዲያዎች የደረሱበት ቦታ መድረስ ይቻላል። እንደገና ደግሞ ትግራይ ተኮር ሆኖ ደግሞ ወደጀዋሉ ጥሩ ነው። ብዙ ጊዜ ተጋሩ ትልልቅ ተቋማትን እንገነባለን ግን አስፈተን ስለምናስብ ለረጅም ጊዜ እንደዛ ስለመጣን ተገንብቶ ያው እኛ እንትን ማንነልበት የራሳችን የሆነ ነገር የማይሆንበት ሁኔታ ይፈጠር ነበር። ሶ እንደዛ የሚያስቀር ነገር ነው ብዬ ነው ማምነው። ቀጥሉ፣ በርቱ፣ ብዙ ተመልካችን ማፍራት ትችላላችሁ በያዛችሁት አካሄድ ማለት ነው። ሳተላይት ቶሎ በፍጥነት መንጣት ደግሞ ኢንተርኔት እንደ ልብ የማያገኘው ህብረተሰባችን እንዲከታተላችሁ ያስችላል። እና በርቱ፣ አይዟችሁ፣ ሁሉ መልካሙን ሁሉ እመኝላችኋለሁ። እንድ የያዛችሁት ጎዳናም በጠንካራ ሆናችሁ በድል እንደምትወጡት እተማመናለሁ። አመሰግናለሁ። እኔም እጅግ አድርጌ ነው የማመሰግነው ለተሰጠኝ እድል። በርቱ ማለት ነው የምፈልገው። አመሰግናለሁ። ክቡራን ተመልካቾቻችን ከአቶ አሉላ ሰለሞን ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በቀጣይ በሌላ ፕሮግራም በሌላ እንግዳ እስክንገናኝ ድረስ ቸር ሰንብቱ።